American ሀገር I was a small fish in a very big pond. እዚህ ስመጣ my size didn't change, ግን the pond is much smaller. It was completely different. ልጅ ስለነበርን የነበረብንን responsibility እንደውም አላወቅ ነው። ብናውቀው ፈርተን እንሸሽ ነበር። የኛ ሶፍትዌር የመንግስትን አካውንቲንግ እና ባጀቲንግ ይቆጣጠር ነበር። አገር አቀፍ ለኢትዮጵያ fit for purpose ነገር ነው ዲዛይን አድርገን መስራት ያለብን እና ዝም ብለ አንድ ቴክኖሎጂ ሌላ ቦታ ስለሰራ እዚህ ኢምፖርት አድርገን ይሰራል ብለ መጠበቅ ትክክል አይደለም። ኢትዮጵያ መርሴዲስ አይደለም የሚያስፈልጋት ቶዮታ ነው የሚያስፈልጋት እና እኛ ቶዮታ ነው እየሰራን ያለን። አንድ ነገርን ለመጠቀም በተለይ የድሮ ቢሄቪየር ትተህ ወደ አዲስ ነገር ወደ ቴክኖሎጂ ለመምጣት ከፈለክ ያ ቴክኖሎጂ 10 እጥፍ መሻል አለበት ካለው። ብቻህንም ብትሆን ተጠቅመህ ፈገግ የምትልበት ነገር ዋው ጠቀመኝ ካልጀመርክ የትም አትደርስም እና ሩቅ ነው መሄደው የዛም መቼም አልደርስም ካልክ መቼም አትጀምር። if you're intelligent enough succeed ማታረግበት ምክንያት የለም። ኩዊት እስካላረክ ስለ ቢዝነስ ነው ይሄ ፖድካስት፣ ስለ ቢዝነስ ነው ያወራ ነው። it's not the most important thing at the end መጨረሻ ላይ ምን ያህል ብር እንደሰራ ምን ያህል ቢዝነስ እንደሰራ ሳይሆን አካባቢ ያሉ ሰዎች ናቸው። በጣም ደስ ያለቀ ቢዝነስ ላይ እየሰራ oh I think ሰላም እንደናችሁ። በዚህኛው ኤፒሶድ እናስተዋውቃችሁ የፓርትነራችን የዳሽን ባንክ ፕሮዳክት ዳሽን ባንክ ማስተር ካርድ ነው። ዳሽን ባንክ ማስተር ካርድ ውጭ ሀገር ለምታደርጓቸው የተለያዩ ሀገር ጉዞዎች የምትጠቀሙበት በቨርቹዋልም በሃርድ ኮፒ ፕላስቲክም አክሰሰብል የሆነ ካርድ ነው። የተለያዩ የውጭ ሀገር ከረንሲዎች ዶላር ይሁን ዩሮ፣ ፓውንድ እነዚህን ሁሉ አኮሞዴት ያደርጋል። ውጭ ሄዳችሁ የተለያዩ የምትጠቀሙባቸው ኤቲኤም ተጠቅማችሁ ብርን ዲስፐርስ ማድረግ ይችላላችሁ። በተጨማሪ ደግሞ የምታደርጓቸው ኦንላይን ግብይቶችን የዳሽን ባንክ ማስተር ካርድ በመጠቀም የኢኮመርስ ግብይቶችን ማድረግ ትችላላችሁ። ስለዚህኛው ፕሮዳክት ለመጠቀምና ለማዘዝ በቅርቢያችሁ ያለውን የዳሽን ባንክ ቅርንጫፎችን ትጎበኙን እንጋብዛለን። እናመሰግናለን። ሰላም እንደናችሁ። ይህ መሪ ፖድካስት ነው። የዛሬ እንግዳችን አዳም አባተ ነው። አዳም አባተ በኢትዮጵያ ቴክ ኢንዱስትሪ ላይ በጣም ትልቅ ተጽዕኖና አሻራ ካላቸው ሰዎች መካከል አንዱ ነው። በተለይ ኢትዮጵያ የፋይናንሻል ኢንቴግሬሽን ሲስተም በጀቲንግ እና ሌሎች ሲስተሞቻቸውን ከገንዘብ ሚኒስቴር ጋር ጀምሮ እስከነ ዞኑና ደረጃ በሚሆን ሙሉ ኢትዮጵያ ላይ ቴክኖሎጂ ዲቨሎፕ አድርገው ዲፕሎይ ያደረጉ ቲም ኮኦርዲኔተር ነበረ። ከዛ ደግሞ ያንን ቲም ወደ አፖዚት የሚባል ቴክኖሎጂ ካምፓኒ አድጎ የኢሲኤክስ ቴክኖሎጂን ዲቨሎፕ ማድረግ ኢርሊ ኦን የነበረውን በኤምኤስ እና ሌሎች ሲስተሞችን ዲቨሎፕ ያደረገ ካምፓኒ ነው። በተጨማሪ ደግሞ በአሁኑ ሰዓት ከ20 ሚሊዮን በላይ ዩዘሮች ያሉት በናይጄሪያ እና ሜክሲኮ ላይ ኦፕሬሽን ያለው የፓጋ የሞባይል ማኒ ካምፓኒ ነው። የዛን ቴክኖሎጂ ከኢትዮጵያ ሆኖ ዲቨሎፕ ያደረገ ካምፓኒ ነው። በተጨማሪ ደግሞ አዳም አሁን በሪኒው ካፒታል ላይ የኢንቨስትመንት ዳይሬክተር ሆኖ ከ17 የአፍሪካ ሀገሮች ላይ ስታርታፖችን ስካውት ያደረገ ኢቫሉዌት ያደረገ ያለ ነው። ስለዚህ ጆርኒውን እና የስታርታፕ ኢኮሲስተም የኢትዮጵያ ቴክ ኢንዱስትሪ ምን ይመስላል የሚለውን የምናይ ይሆናል። ኢንጆይ። አዳም እንኳን በሰላም መጣ። Thank you ስለጋበዛችሁኝ። ዛሬ ስለ ብዙ ነገር እናወራለን። ተዘጋጅተሃል? እናያለን እንግዲህ። መጀመሪያ ግን ብዙ ሰዎች ስለማያውቁ አዳም ማን ነው የሚለውን ነገር የተወሰነ አንሳና ከዛን ስለ ሀለ የቢዝነስ ጆርኒ በደንብ እናወራለን። አዳም ማን ነው? እሺ፣ አዳም እንግዲህ እዚህ ነው ተወልጄ ያደግኩት። በ15 ዓመቴ ደርግ የገባበት ዘመን ነበር። ኢህአዴግ የገባበት ዘመን። በዛን ጊዜ ወደ እንግሊዝ ሀገር ለትምህርቴን ለመጨረስ at that time I guess 10ኛ ክፍል ነበርኩኝ። 10ኛ ክፍል ተቋርጦብኝ በመሃል ወደ እንግሊዝ ሀገር ሄድኩኝ። 2 ዓመት እዛ ተማርኩኝ። ከዛ ወደ አሜሪካን ሀገር ለኮሌጅ ሄድኩኝ። I did my undergraduate degree in Rhode Island at Brown University. ከዛ ስራ ጀመርን እንደማንኛውም ያው እዚህ ስንመጣ ዳያስፖራ ነው የሚለው። እዛ ግን እንደምታውቁት ያው immigrant or most immigrants you go to college and ስራት በዛው ተቀጥላላችሁ። so 5 ዓመት ያህል አሜሪካን ሀገር ሰራው። initially
አሁን it's called Accenture. በጊዜው it was called Anderson Consulting. It was one of the ትልቅ big 5 የሚባሉ system integrators or tech consulting companies የሚባሉት ጋር ስራ ጀመርኩኝ. I didn't really like it. It wasn't ለኔ አልተስማማኝም. ብዙም አልቆየሁም. I think ወደ 2 አመት ቆየሁ. ከዛ ወዲያውኑ I moved into, this was እንግዲህ the kind of the technology, the internet era. ወደ አነስ ያለ ወደ ስታርታፕ ገባሁ. ያንን ግን ለምን አልወደድከው? ልምጣለህ። ያው አዲስ አበባ ትንሽ ከተማ ናት. This company I think just ሰራተኞች ራሱ ከ50,000 ከ60,000 በላይ የሚቆጠሩ ናቸው. እና ልክ ስንጀምር ትሬኒንግ ልኮሃል. እኔ የተቀጠርኩት was out of the Boston office. ትሬኒንግ ላኩን ወደ ሺካጎ ነው. ሴንት ቻርልስ መሰለኝ የሚባለው ትልቅ ትሬኒንግ ፋሲሊቲ ያላቸው ከረባትና ሱፍ አድርገህ ነው የምትሄደው. እዛ ስደርስ እንደኔ አይነት አይ ነው 1,000 አይሆኑ እና በቃ የተሰማኝ በቃ እንደ ከብት እየተነዳው መሰለኝ. ያው ከትንሽ ከተማ ስትመጣ ብዙ ጊዜ ደግሞ ያው average የሚባል or I didn't fit the mold. እንደ አብዛኛው ሰው አልነበርኩም. ውጭ ሀገር ሲሄድም ብዙ አበሾች አልነበሩም እኔ ነበርኩበት and so forth. So ይሄ just አልተስማማኝም. ግን it's an amazing experience. ትልቁ ከዛ ያገኘሁት ምንድነው ትልልቅ ካምፓኒዎች ጋር ነው የምንሰራው. So I remember የመጀመሪያው engagement እንደ ኮንሳልታንት ነን. So client side ሄደን ነው የምንሰራው. የመጀመሪያው assignment was DuPont Chemicals. You know, a huge company. Delaware ነበር የሚገኘው. እኔ ቦስተን ነው የምኖረው. በየሳምንቱ በአይሮፕላን ይሁን I think አይሮፕላን አውቶቡስ ሞክሬ አላውቅም ለስራ እንመላለሳለን. So የምታገኘው exposure was amazing. ሁለተኛው assignment was company called Siebel Systems. ትዝ ይላችሁ እንደሆነ አላውቅም ግን Siebel Systems ከነበሩት የመጀመሪያው CRM ካምፓኒዎች ነበሩ. I think Oracle ገዛቸው. ግን እንደዛም ከቦስተን ወደ ሳን ፍራንሲስኮ እየተመላለስኩኝ Siebel Systems ኮንሳልት አረግ ነበር. እንግዲህ እኔ 23 ዓመቴ ነበር. ምን ኮንሳልት እንደማረጋቸው አላውቅም ግን ያው ስራ እንሰራለን. ብዙ ኤክስፖዠር ታገኛለህ. ትልልቅ ካምፓኒዎች ናቸው. ግን በዛው ልክ የሚኖር ሪስፖንሲቢሊቲ እና አሳይንመንቶች ብዙ ጊዜ በጣም ፎከስድ usually on the bottom rung like but analyst ጀማሪ ሆነ የምትሰራቸው ስራዎች አንዳንዴ ያው የሚሰለቹ ስራዎች ሊሆኑ ይችላሉ. In fact actually I misspoke. የመጀመሪያው assignment was a company called Ocean Spray Cranberries. Okay. So አሜሪካን ነገር ካሉት cranberry businesses it was one of the largest. እና የመጀመሪያው assignment was project management. ቁጭ ብዬ የ50 ሰው ፕሮጀክት ነበረ. ፕሮጀክት ማኔጅመንት ሶፍትዌሩን እኔ ነበርኩኝ ማኔጅ ማረጋው. እና ያው ይሰለቻል. anyway ዞሮ it wasn't ለኔ እኔ የፈለኩትና ለኔ ትክክለኛው የምቀጥልበት ስራ አልነበረም. So that's why I left. ግን በነበርኩበት ጊዜ great exposure, ብዙ ነገር የተማርኩት. in fact ወደ software engineering የገባሁበትም በዚህ ስራ ምክንያት ነበር. ያጠናሁት was economics and development studies. ግን I think it was the DuPont assignment. ለመጀመሪያ ጊዜ software programming ስጀምር visual basic ነበር ትዝ ይለኛል. ምንም አላውቅም ግን አሳይን አደረጉኝ. luckily ያው እዛው the one thing about Accenture ያሉት ሰዎች ያው ተመርጠው ጎበዝ ሰዎች አሉና I was lucky enough የመስማማው አለቃ አገኘው. ምንም ባላቅም ግባበት ተማር እኔ አስተምርሃለሁ አለኝ እና enjoy ያደረኩት በጣም software programming. ከዛ በኋላ my career ወደ software engineering አመራ ማለት ነው. So ከአንደርሰን ኮንሰልቲንግ now Accenture ስወጣ ወደ software engineering ነው በsoftware engineering የቀጠልኩት.
so yeah ወደ ስታርታፕ ገባ ወደ ስታርታፕ ገባው there was Boston የሆነ breakaway solutions መሰለኝ ትዝ ካለኝ በትክክሉ የሚባል በዛን ጊዜ ያ ዌብሳይት ብርቅ ነበር ሚሊዮን በሚቆጠሩ ዶላር እየተከፈላቸው ዌብሳይት ቢልድ ያደርጉ ነበር እንግዲህ ያኔ እና የዛ ካምፓኒ ስራ እዛ አካባቢ ነበር ሌላም ነገሮች ይሰሩ ነበር እንዳጋጣሚ እንደ ብዙ ስታርታፕ ያ ካምፓኒ went under fail አደረገ so I got laid off which itself is a great learning experience ከዛ ቀጥሎ I joined a startup in New York ከጓደኛዬ ጋር ኤሪክ in fact የሱን ስም ዛሬ ስናወራ I'm sure ብዙ ትሰሙታላችሁ አብረን የተማርነው you'll see when I talk about my career እየተጓተትን ከአንድ ስራ ወደ ሌላ ስራ ከአንድ ሀገር ወደ አንድ ሀገር አብረን ሄደናል እና ኒውዮርክ ይሰራ ነበር so እሱ ኢንተርቪው አገኘልኝና ወደ ኒውዮርክ ሄድኩኝ ኢሪስክ የሚባል I guess በጊዜውም እሱም ስታርታፕ ነበር ኢሪስክ was in the risk management space so የኢሪስክ ክላይንቶች were ባንኮች እና ኢንሹራንስ ካምፓኒዎች እና የተለያዩ ያው ሪስኮች ፌስ ያደርጋሉ it is credit risk operational risk market risk እና እሱን ዲጂታይዝ አርገን አለ የሪስክ ማኔጅመንት ሜቶዶሎጂ ኢሪስክ ከኦሊቨር ዋይመን ኤንድ ካምፓኒ የሚባል ትልቅ ግሎባል ኮንሳልቲንግ ፎርቹን 100 ካምፓኒዎች ኮንሳልት የሚያደርግ ሪስክ ማኔጅመንት ኮንሳልተንሲ አለ ሶ እነሱ ይሄንን ስታርታፕ እንጀምርና ሌትስ ጎ ዳውን ማርኬት አነስ ሚድ ሳይዝ ባንክስ ኤንድ ኢንሹራንስ ካምፓኒዎችን ደግሞ ሜቶዶሎጂያችን ፕሮዳክታይዝ አድርገን እነሱን ሰርቭ እናድርግ በማለት ኢሪስክ የሚባል ስታርታፕ ጀመሩና I joined them እዛ ስራዬ was software engineering ግን it was ቆንጆ ነበር በደንብ ወድጄው ነበር ትንሽ ካምፓኒ ነበር አብሬያቸው አንደኛ ከጓደኛዬ ጋር ነበር መሰራው የነበሩትም ሰዎች በቃ በጣም ጎበዝ ኢንስፓየር የሚያደርጉ ሰዎች ነበሩ so ለሁለት አመት ተኩል almost 3 አመት ኒውዮርክ ታይምስ ጋር ቁጭ ብለን የሪስክ ማኔጅመንት ሶፍትዌር ስንጽፍ ነበር ማለት ነው so አንድ ቀን ትዝ ይለኛል እንደዚህ መሽቶ ነበር ያው አንዳንዴ ስራ on a day to day basis ይሰለቻል አይደል ከፍ ብለ from a higher point ስታዩ ነው የሚገባህ ለምንድነው ዛሬ እዚህ ያለሁት ወይ ግን ያኔ ዕለት I was መሽቶ ነበር ደክሞኝ ነበር ቁጭ ብዬ ሳስበው የዛሬ 5 አመት እዚህ ፕሮፌሽን ላይ መሆን እፈልጋለሁ አልፈልግም የሚለውን ጥያቄ ራሴን ጠየቅኩ እና መልሱ was no ለተለያዩ ምክንያቶች አንደኛው to be honest could I be the best software engineer አልመሰለኝም አንደኛ ሶፍትዌር ኢንጂነሪንግ ከጀመርኩኝ ብዙ ጊዜ አልነበረኝም አጠገብ ያሉትን ሶፍትዌር ኢንጂነሮች ሳይም አልመሰለኝም እና ለኔ it's important I think I don't want it to sound arrogant ግን not to be average is important to achieve is important እና ሳስበው በጣም ኮምፒቲቲቭ ነህ sometimes to a fault ጓደኞቼን ብትጠይቃቸው ያ እንደዛ ይሉሃል ባለቤትንም ብትጠይቃት አሁን ከኤሪክ ጋር ስንገናኝ በቃ ኮምፒት ማድረግ ነው ሁሌ anyway አልታየኝም that I would be amongst the best software engineers እሱ አንድ ነበር ሁለት ኢትዮጵያ መመለስ ፈልጌ ነበር I don't think ልቤ ሙሉ በሙሉ አሜሪካን ሀገር ሴትል አደርጋለሁ ብሎ አላሰብኩም አልመሰለኝም at that age 27 አመቴ አሁን 27 ስል it sounds mature ግን ወደ ኋላ ሳስበው ደግሞ 27 still ምንም አታውቅም anyway the other thing I really wanted to do entrepreneur መሆን ፈልጌ ነበር ያሴን ቢዝነስ መጀመር ፈልግ ነበር እና ሳስበው
የራሴን ቢዝነስ መጀመር ቢሆን ኢትዮጵያ ነው የሚመቸው ብዬ አስብ ነበር ምንም የለም እንደ አሜሪካን ሀገር ኮምፒቲቲቭ አልመሰለኝም አንድ ሁለት ደግሞ ቤተሰብም እዚህ ነበር ሶስተኛ ደግሞ አገሬ ነበር እና I felt እቤት ምለው ኢትዮጵያ ነበር እነዚህ ነበሮች ሶስት ምክንያቶች ወደ ኢትዮጵያ ስመለስ በጣም ግልጽ ነበር አንድ ኢትዮጵያ መሆኑ ሁለት እንዲቆጨኝ አልፈለኩም ሳልሞክረው ቀርቼ በኋላ ወደኋላ ሳይ እንዲቆጨኝ አልፈለኩም ሌላው ነገር ስልክ ሲደወልልኝ አሜሪካን ሀገር ሆኜ ብዙ ጊዜ ልቤ ይመታል ከኢትዮጵያ መሆኑን ሳይ ትዝም አይለኝም እዛ ኮለር አይዲ ምናምን ያኔ እንደነበርም ትዝ አይለኝም ግን ከኢትዮጵያ መሆኑን ሳውቅ ልቤ ትንሽ ይመታ ነበር በፍራት እና ለራሴ ሳስበው አንድ ቀን ይደወልልኝና it's going to be መጥፎ ዜና ሊሆን ይችላል እና ወደ ኋላ ሳስበው ይሄን ሁሉ ጊዜ ከቤተሰብ ተለይቼ እዚህ መኖሬ ይቆጨኛል ወይ ያኔ ተደውሎ እውነት አንድ መጥፎ ዜና ሲሆን ይቆጨኛል ወይ ብዬ ሳስበው ምንም ቢሆን ይቆጨኛል ስለዚህ I think ቁጭት እንዳይቆጨኝ ብዬ ነው ወደ ኢትዮጵያ የመጣሁት so anyway እዛ ቁጭ ብዬ ያንን ወሰንኩኝ ምን ልጀምር የሚለውንም ስራ በዛው አሰብኩኝ ብዙ ሳይንቲፊክ ባልሆነ መንገድ የሆነ ነገር ላይ ደረስኩኝ ከዛ የሚቀጥሉት እርምጃዎች ወስጄ within a year ኢትዮጵያ ተመለስኩኝ this is ምን ጊዜ ነው የተመለስኩት 2003 August I think ከነቀናው አስተውሳታለሁ August 8 2003 ቀናውን ልሳሳት እችላለሁ ግን it was August 2003 እንደሚባለው ቶሎ መወሰን ጥሩ ነው I think በቆየ ቁጥር ደግሞ definitely I mean ያኔ ልጆች አልነበሩም I wasn't married ግን I was with my current wife who became my wife ግን ሌላው ነገር ደግሞ ይህን ሁሉ ጥዬ እዛ ሄጄ ፌል ባደርግም ብዙም ማጣው ነገር አለ worst case ተነስቼ እዚህ መለሳለሁ በዛው ቀጥላለሁ ብዬ ነው ስለዚህ downside was not that down upside was tremendous and በጣም importantly ደግሞ ሞክሬ ያለው አይቆጨኝም ይሄ ነበር አስተሳሰቡ ያኔ እንደዚህኛው ሞክረም ተሳክቶልሃል በመጠኑ ምን ይመስል ነበር ስትመጣ ኢትዮጵያ ስመጣ oh my god you can see ፊቴ ላይ ሳቅ ደስታ አዲስ አበባ ያኔ ዛሬ 20 ምናምን አመት እንዴት ነው ዲስክራይብ ማረጋት አሁን ካለችው በጣም ትንሽ ከተማ ነበረች ትመስለኝ ነበር አትሊስት አንድ ቦታ ወጥተህ ቢያንስ ግማሹን ሰው ታውቃለህ granted የምትሄድባቸው ቦታዎችም ይወስናሉ ግን ያ ሰርክል ትንሽ ነበረ እንዳሁን በቃ ትልቅ ከተማ አልሆነችም ነበር እና በዛን ጊዜ mind you ስመጣም I was lucky አጫውታቸዋለሁ eventually what I ended up doing ግን I was gainfully employed ደስ ብሎኝ ነበር የምሰራው የምንሰራው ስራ it was interesting it was motivating it was big it was exciting እና ወጣቶች ነበርን we worked hard and we played hard so it was fun nice የድሮ ሰው አትበለኝ እንጂ የድሮ ሰው ብትጠይቅ oh the good old days ይላል እና በብዙ መልኩ አዲስ አበባ እንደዛ ነው ማስታወሳት I see nice not to say አሁን አዲስ አበባ amazing ከተማ አይደለችም ላለ ማለት ሳይሆን ትክክል it was different it's different I think ሁሉ ጀነሬሽን እንደዛ ይላል ይሄኛውም እንደዛ ሌላ የተቀየረ ስለሚሄድ so I think definitely understandable ነው ቃለ መጠይቁ ይቀጥላል የፓርትነራችን EthioTelecom ማስታወቂያ ሰምተን እንመለሳለን
በውጭ ለሚኖሩ ወገኖች አገር ቤት ላለ ወዳጅ ዘመድ ገንዘብ በነፃ የሚልኩበት ፈጣኑ መተግበሪያ ቴሌብር ሬሚት። ነዋሪነቱ የት ነው? አሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ አሊያም ደግሞ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን ወይም ስዊድን። እርሶ ብቻ የቴሌብር ሬሚት መተግበሪያን በእጅ ስልኮ ላይ በመጫን ሀገር ቤት ላለ ወዳጅ ዘመድ ገንዘብ ሲልኩ ገንዘቡ በተላከበት ቅጽበት በዕለቱ የአቢሲኒያ ባንክ ምንዛሬ ለተቀባዩ እጅ ይደርሳል። ቴሌብር ሬሚት። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም። ከዛ ወደ እንዴት ወደ ሶላር ቢዝነስ ገባ? የመጀመሪያ ቢዝነስ ኢትዮጵያ ስትመጣ እሱ ነበር አይደል? ብዙ አላሰብኩበትም፣ ብዙ ሳይንቲፊክ አልነበረም ብያለሁ። my first business idea 1984 ልጅ ሆኜ እስራኤል ሄደን ነበር my family and I። አባቴ እስራኤል ብታውቁት ሶላር ዋተር ሂቲንግ ሲስተምስ በየቦታው አሉ እና አባቴ አንድ ሶላር ዋተር ሂተር ውሃ ማሞቂያ ማለት ነው ይዞ መጥቶ ቤታችን ላይ ነበረ እና ሙቀሃችን ከሶላር ነበር እና እሱ for some reason አምሮዬ ላይ ያለ ቢዝነስ አይዲያ እንግዲህ ያኔ ወደ ኢትዮጵያ መመለሴን ነው እንጂ ምን ቢዝነስ እንደምሰራ አላውቅም ነበር። መጣልኝ፣ ለኛ በጣም ጠቅሞናል። ሌላ ሰው ግን ማንም አይጠቀምበት። ሶላር ዋተር ሂተሮች እሸጣለሁ ብዬ ነው የወጣሁት። እና ትዝ ይለኛል ኒውዮርክ ቁጭ ብዬ በደብዳቤ ነው እንደም ኢሜይል ምናምንም ሳይሆን አይ ቲንክ በደብዳቤ ሪሰርች አድርጌ እንዴት እንደሆነ አላውቅም ብቻ ሪሰርች አድርጌ ሶላር ሰፕላየሮች ዓለም አቀፍ አይደንቲፋይ አድርጌ በደብዳቤ ተጻጽፌ ሰፕላየሮች ፈልጌ ኢትዮጵያ መጥቼ ሶላር ዋተር ሂተሮች ነበር ልሰራ የነበረው። ተጻጻፍኩኝ። ሁለት I narrowed it down ወደ ሁለት ሰፕላየር፣ አንድ ሳውት አፍሪካ አንድ ደግሞ ግሪስ። so I traveled South Africa ሄድኩኝ፣ ግሪስ ሄድኩኝ፣ ቪዚት አረኳቸው፣ ፋብሪካ አየው እና I made a decision at that point. Interesting, New York I'd ትንሽ ብር አጠራቅሜ ቤተሰቤም ረድቶኝ አፓርትመንት ልገዛ ነበር ኒውዮርክ እና እሱን ሁሉ ጨርሼ የኒውዮርክ ሪል ስቴት ኮኦፐሬቲቮች የሚባሉ አሉ። እንደ ኮኦፐሬቲቭ ነው ቢልዲንጎቹ ማኔጅ የሚደረጉት። ስለዚህ የዩኒቱ ባለቤት ብቻ ሳይሆን ኮኦፐሬቲቭም ይወስናል ይህንን አድሚት እናድርገው አናድርገው። ከሻጩ ጋር ተስማምቼ ልገዛ ስል ኮኦፐሬቲቭ እምቢ አለኝ። ስለዚህ that deal fell through and that changed my life because ያንን አፓርትመንት ብገዛ ኖሮ ሞርጌጅ ይኖርብኝ ነበር። ውሳኔው ትንሽ it would have been different, the calculation እና ደግሞ እጄ ላይ ብር አይኖርም ነበር። so anyway that fell through። ትንሽ ያጠራቅምኳት ብር ነበረች። እሱ ፌል ሲያደርግ ኦኬ ምን ላድርግ? that was another reason በቃ this is my seed capital ቢዝነሱን ለመጀመር። አይደንቲፋይ አደረኩኝ ግሪክ አንድ ሰፕላየር፣ የእሱን ፕሮዳክት ወደድኩት። በቃ I placed my first order እና እንደሚባለው ጠቅልዬ ገባው። መጣ የመጀመሪያ ኦርደርን የመጣ ስናወራ ነበር ቃሊቲ most commonly በርታ ሪል ስቴት በሚባለው ነው አሁን የምኖረው። በርታ ማለት አጎቴ ነው። ያንን ሪል ስቴትም በቤተሰብ ነው የጀመሩት። so I had my first customer 250 ቤቶች ምናምን ያህል አሉ። so I said okay let's offer እነዚህን ሶላር ዋተር ሂተሮች ለቤቶች። አብዛኛው ሰዎች previously United Nations አሜሪካን ሀገር ውጭ ሀገር ሰርተው ሪታየር ለማድረግ ነው ወደ ኢትዮጵያ መጡ። ስለዚህ alternative energy solar energy ሲባል it wasn't difficult. so that was my first client. so 250 ቤቶች ኢኩዊፕ አብዛኛዎቹን ኢኩዊፕ አደረግን። ከዛ ደግሞ ወደ ገበያው ላይም ማርኬት እያደረግን መሸጥ ጀመርን። ግን actually ሙሉ በሙሉ ጠቅልዬ ከመምጣቴ በፊት on one of my last trips
somebody put me in touch ከሆነ ሰው ጋር he wasn't a professor ግን he was working on a project at the Ministry of Finance. He worked at Harvard University, the Kennedy School of Government project ነበራቸው የፋይናንሻል ሪፎርም ፕሮጀክት እና ሰዎች አገናኙንና እኔን የፈለገኝ የአይቲ ባክግራውንድ ስለነበረኝ ከዚህ እና እሱ ፕሮጀክቱ የሆነ ኦቶሜሽን ኮምፖነንት ነበረው ሶ ብዙ የፋንክሽናል የአካውንቲንግ የባጀቲንግ ሪፎርም ነበረው ግን ያንን ደግሞ ለማስፈጸም there was a automation an IT component to it so he want እኔን የፈለገኝ ያለንን IT ይኸውና እስቲ አድቫይዝ አድርገኝ ለማለት ያለ so I said እሺ ምንም ችግር የለውም I think አንዶር or something ገባው የሚሰሩትን አየው እና ሪፖርት አቀረብኩለት እና እሱን አየና I guess long story short እዚህ ጋር ችግር አለኝ አይቲውን የሚያውቅ ሊመራልኝ የሚችል ሰው ስለሌለ ኮንሲደር ታደርጋለህ ወይ ይሄንን ፕሮጀክት ጆይን ለማድረግ አለኝ ሶ አሰብኩበት ከዓላማዬ ውጭ ነው የምመጣበት ለዚህ ምክንያት ነበር ግን it was ያቀልልኛል ለምን ገቢ ይኖረኛል እና ለትንሽ ጊዜም ቢሆን ያንን ትራንዚሽን ይረዳኛል ብዬ አስቤበት I accepted so ይሄንን ምነግርህ is because it eventually ሶላር ቢዝነሱን የዘጋሁት ያቆምኩት በዚህ ምክንያት ነው so ለተወሰኑ አመታት ዲስክሎዝ አድርጌለታለሁ መመጣበት ቢዝነስ እንደጀመርኩኝ ግን ያው ከሱ ጋር ፉል ታይም ሰራ ነበር መጨረሻ ላይ ሁለቱንም ቢዝነስ አንድ ላይ መስራት አልቻልኩም actually solar free which was የጀመርኩት ቢዝነስ the solar business solar free I still like the name ከተወሰነ ደረጃ በኋላ ማደግ ነበረበት እና ወደ photovoltaics ነበር ለመግባት ያሰብኩት photovoltaics manufacturing so photovoltaics is electricity generation ከውሃ ማሞቅ ብቻ ሳይሆን ወደዚህ ወይንም ደግሞ የውሃ ዋተር ሂተሮቹን በተወሰነ መልኩ go further down the value chain እዚህ ማኒፋክቸር ለማድረግ እና ሳስበው ትልቅ ኮሚትመንት ነው ትልቅ ካፒታል ይፈልጋል ሙሉ በሙሉ ኮሚትድ መሆን ካልቻልኩኝ ቢቀርብኝ ይችላል አልኩኝ እና ይሄን ፕሮጀክት it was very interesting የምንሰራውም ስራ እስከዛሬ ያስደስተኛል so ወደዛ አደላውና I ended up ለአራት አመት እዛ ገንዘብ ሚኒስቴር the director of information technology ሆኜ ለዚህ ፕሮጀክት ሰራው ማለት ነው ኢንትረስቲንግ እንዴ ነበር ስሜቱ ግን ይሄ ድርጅቱ መዝጋት you know I guess ያስኩት ነገር ኢንትረስቲንግ ነበር ሶላር ቢዝነሱም እንዳሰብኩት ስኬታማ አልነበር ለመሸጥ actually ከበደን እና አንድ የተማርኩት ትምህርት I don't know still ዛሬ I don't know if I would say this ግን it was a high quality expensive product ስለዚህ ማርኬቱ ጠባብ ነበር እሱ አንድ ሁለተኛ ከባድም ነበር ፕሮዳክቱን ሰክሰስፉል ማድረግ አሁን ሶላር የሚጠቀሙ አገሮች ሄጃለሁ ሙቅ ውሃ አጥሮኝ አያውቅም በሶላር ነው ኮምፕሊትሊ እዚህ ስመጣ ግን ራሴን ቤት ላይ ሁሌ ያጥረኛል እና ኢቨንቹሊ የውሃ አጠቃቀም አሁን ብዙ in the west ብዙ ሰው ለምሳሌ የቤቱ ሰራተኛ የለው ስለዚህ ያቺ ውሃ ተዘግታ ነው የምታድረው ጠዋትና ማታ ተጠቀምባት አለች ብቋ እዚህ ግን ያው ሰራተኛም አለ ቀኑ ሙሉ ሲከፈት ነው ስለዚህ ለመሞቅም አንዳንድ ጊዜ ያስቸግር ነበር አትሊስት እኛ ያስቸገረን ይሄ ነው ግን I'm sure ብዙ successful solar installationዎች አሉ እና እውነቱን ለመናገር እኔም ሙሉ በሙሉ ስላልነበርኩበት እነዚህ የፕሮዳክት ችግሮች like
ፕሮዳክቱን ለክላይንቱ ሰክሰስፉል ለማድረግ የሚያስፈልጉትን ኢተሬሽንስ ማሻሻያዎች ማድረግ አልቻልኩም። ሶ ኢቨንቹሊ ዲሲዥን እንትን ስል ብዙም አልቆጨኝም እና የእጄ ላይ ደግሞ የነበረው የአይቲ ስራ was very interesting, very fulfilling. So ያኔ ብዙ አልቆጨኝም። ኢትዮጵያ አመጣኝ ጥቅሙን ሰርቭ አድርጓል ብዬ ትቼዋለሁ። ከዛ ወደ ሶፍትዌሩ በደንብ ፎከስ አደረክ ማለት ነው? ምን ይመስል ነበር? ምን ላይክ እዛ የሰራው ፕሮጀክት እንዴት ወደ ካምፓኒ እንዲቀየር ገፋ? ምን አይነት ኦፖርቹኒቲ ነው ያየኸው? ያ ፕሮጀክት is amazing. ለብዙ ምክንያት አንደኛ ለኔ ትልቅ ነገር ነበር። ቅድም እንዳልኳችሁ አሜሪካን ሀገር ትልቅ ኩባንያ ስትቀጠር እንደ እድሜ እንደ ኤክስፒሪየንስህ ትንሽ ነገር ነው የምትሰራው። የሆነች ፎከስድ የሆነች ትንሽ ነገር we used to say በአማርኛ አባባሉን አላውቀውም ግን a big fish in a small pond versus a small fish in a big pond. American ሀገር I was a small fish in a very big pond. እዚህ ስመጣ my size didn't change ግን the pond is much smaller. ስለዚህ የነበረኝ responsibility የነበረኝ exposure ለsenior people it was completely different. እና በቃ እድል ነበረ። ብዙ ጊዜ እንደውም ልጅ ነበርኩኝ ማለት ይችላል። ልጅ ስለነበርን የነበረብንን ሪስፖንሲቢሊቲ እንደውም አላወቅ ነው። ብናውቀው ፈርተን እንሸሽ ነበር። ግን ትልቅ ሪስፖንሲቢሊቲ ነበር የተጣለብን እና I'll explain ስራው ምን እንደነበረ። እንዳልኩ ሪፎርም ፕሮጀክት ነበር ገንዘብ ሚኒስቴር ፋይናንሻል ሪፎርም ፕሮጀክት። so as director of technology የኔ responsibility is ያንን ሪፎርም basically financial ሲስተሞችን ኦቶሜት አድርገን አገር አቀፍ ዲፕሎይ ለማድረግ ነበር። so የኛ ሶፍትዌር የመንግስትን አካውንቲንግ እና ባጀቲንግ ይቆጣጠር ነበር አገር አቀፍ። አሁን ሳስበው ለ27 ዓመቴ ነበር ያኔ እና እንደዚህ አይነት ነገር ሰርተናል። ሶፍትዌር እርግጥ ሰርተናል ግን በዚህ ደረጃ ፕሮጀክት ሰርተናል ነበር ሰርተናል አናውቅም። so ትልቅ is a amazing opportunity እና thankfully we succeeded. ግን እንዳልኩ ነው I always joke ልጅ በመሆናችን ጠቀመን እንጂ ፈርተን እንሸሽ ነበር። አንድ ያልከው በጣም ትክክል ነገር ነው። ውጪ ስትሆን ያው በብዙ ነገር ውስጥ በጣም ሚኒማል ሮል ነው ያለ ኢንሲግኒፊካንት ነህ። እዚህ መጥተህ ግን you can make a huge የሆነ እንዳልከው የመላ አገሪቷን በጀት ድራይቭ የሚያደርግ አውቶሜት የሚያደርግ ሲስተም ፈጣሪ ትሆናለህ። እዛ ሆነህ ደግሞ የሆነ ሚኒማል ኤፈርት ይኖርሃል። so yeah, amazing opportunity. and I'm forever grateful ለሀገሩም ለዛም ለተሰጠኝ opportunity ብዙ ነገር ተምረናል። ግን that project is also interesting ስለሱ ብነግራችሁ because my tech journey ኢትዮጵያ እዛ ነው የጀመረው። ሶፍትዌር ኢንጂነር ነበርኩኝ ብያቸዋለሁ አሜሪካን ሀገር። ወደዚህ ስመጣው ኦልሞስት እሱን እየተውኩት ነው የመጣሁት። so as a director of information technology for this project, I wasn't software engineering ላይ አልነበርኩም። እሱ አልነበረም my primary responsibility. አንዳንዴ በቃ የሆነ urgent በመሆኑ ወይ የሆነ ነገር በፍጥነት ለመስራት ሲባል እገባበት ነበር። ግን የኔ ስራ was managing the delivery of ይህንን automation, the programming, the product, the deployment nationwide. እና ስመጣ አውትሶርስ ተደርጎ ነበር ስራው ለአንድ ሎካል ኩባንያ። መጀመሪያ ያንን ቬንደር ማኔጅ ማድረግ ነበር ስራዬ እና ለተወሰነ ትዝ አይለኝም ወራት ይሁን አመታት ትዝ አይለኝም ያንን ቬንደር ማኔጅ ሳደርግ ነበር። ከዛ at some point strategically ስናስበው ይሄ በጣም ኮር ለምንሰራ ስራ በጣም ኮር ስለሆነ
ራሳችን ብንሰራው ይሻላል የሚል ስትራቴጂክ ውሳኔ ወሰንን እና ትዝ ይለኛል ትልቅ ውሳኔ ነበር ለምን ይሄ ፕሮጀክት ከዛ በፊት አውትሶርስ አድርጎታል አንድ ቴክኖሎጂ ተቀጣሪ ሰራተኛ የለው እና ያልን የነበረው let's take responsibility ይሄንን ሶፍትዌር ራሳችን ሰርተን ራሳችን ማኔጅ ለማድረግ so ብዙ ነበር ያሰብኩበት I guess at the time እና I had an idea ለምን እዛ ኒውዮርክ ስንሰራ የነበረው አብዛኛዎቹ ዌብ ቤስድ ሲስተምስ አይደለ ከዴስክቶፕ ላይ ኢንስቶል ከሚደረጉ በብራውዘር አክሰስ የምታረጋቸው ሲስተሞች ያኔ ነበር እየጀመረ ያለው ኤክስፒሪየንስም ያኔ ነበር ቤኔፊቶቹ ግልጽ ናቸው ጀስት ሶፍትዌር ራሱ አፕግሬድ ለማድረግ ስታስብ አንድ ቦታ አፕግሬድ ብታረገውና እየዞርክ በየዴስክቶፑ አፕግሬድ ማድረግ it's a completely different story በተለይ አገር አቀፍ ዲፕሎይ የምታረገው ከሆነ እንዴት ነው ስንት ክልል አሁን ትዛለኝ ማአት ክልል በየዞኑ በመቶ የሚቆጠሩ ቦታዎች እንዴት ነው ሄደ ሶፍትዌር እያንዳንዱ ዴስክቶፕ ላይ አፕግሬድ የምታረገው so ይሄ አንዱ ሐሳብ ነበር probably one of the main considerations so የወሰድነው direction browser based information system management information systems በኢንተርኔት it wasn't really internet ግን በኢንተርኔት አክሰስ የሚደረግ mind you at the time ስመጣ dial up ነበር ኢንተርኔት ኢትዮጵያ ያለ ቢበዛ በኪሎቢት or በኪሎባይትስ ነበር የምትለካው እንጂ ሜጋባይት ገብቶ የማያውቅ ነገር ግን ስናስበው እና this is አሁን what story will you tell about Ethiopia ብትለኝ እኔ ከመጣሁበት ጀምሮ ነገሮች ሁሌም እየተሻሻሉ ነው እንቅፋቶች ቢኖሩም ወደ ኋላም ብንመለስ ሁሌ እየተሻሻሉ ነው እና አገሪቷ ያኔ ለብራውዘር ቤስድ አፕሊኬሽን ሬዲ ባትሆንም next year እንደዚህ ነው መሰራት የሚኖርበት የሚቀጥለው ዓመት እና this is the wave this is the future ብለን ገባንበት anyway ያንን ውሳኔ ከመውሰዴ በፊት ጓደኛዬን እንዳልኩ ስሙን ብዙ ሰማላችሁ ኤሪክ ከሱ ጋር ነበር እዛም እንሰራው እንደዚህ አስቤያለሁ ምን ይመስልሃል መስራት ምንችል ይመስልሃል የሚሳካ ይመስልሃል ወይ አልኩት አዎ I think so የምትለው ነገር it makes sense ሎጂኩ ትክክል ነው ይመስለኛል አለ ከዛ ሲኩዌንሱን አላውቀውም ግን አብረኸኝ መተሰራለህ ወይ አልኩት እና አስጀምረኝ እና እሱ እንደ ሶፍትዌር አርኪቴክት እንዲመጣና ቢያንስ ዲዛይን አውጥቶ እሱ ከሄደ በኋላ እኔ እዚህ ሰው ቀጥሬ እዚሁ አሰርተን የምንቀጥልበት ነገር መስሎኝ ነበር ተስማማ የሚስማማ አልመሰለኝም ነበር ግን ስራህን አትልቀቅ አንድ ወር ምናምን ረፍት ወሰድና እና አንድ ወር ከኔ ጋር ኢትዮጵያ እንስራ ተባባልን እና መጣ አንድ ወር አሳልፈን played hard worked hard እንዳልኩት መጨረሻ ላይ ዲዛይን እና የዲዛይን ስፔሲፊኬሽን እና ስራውን አስጀምሮ ሄደ ሐሳቡ እኛ ሰው ቀጥረን ያንን በቃ ኢምፕሊመንት ለማድረግ ነበር እና በዛው ቀጠልን ላክሊ ከተወሰኑ ወራት በኋላ እሱም ኢምፕሬስ አድርጎ ነበር ከማውቃቸው ሰዎች in my life in my professional career one of the most capable እና ላክሊ ኢምፕሬስ አድርጎ ነበር ሌሎችንም የፕሮጀክቱን መሪዎች we convinced him ናና እንደ ሶፍትዌር አርኪቴክት አብረን ስራ ብዬ so መጣ እና እሱ ሆነን ጀመርን ሎካል ሶፍትዌር ኢንጂነሮች ቀጠርን and then the rest is history as they say ግን that ብዙ ነገር አስተምሮኛል ያ ፕሮጀክት ቁጥሮቹ ትዝ አይሉኝም ይቅርታ ግን እኔ እና እሱ ነበርን ኢትዮጵያን እሱ ፈረንጅ ልትለው ትችላለህ ከሱ ውጭ በሙሉ it was local Ethiopian team I don't know maybe ወደ 20 25 30 እንሆናለን
እነዛ የቀጠናቸው ኢንጂነሮች ከዚህ በፊት አንደኛ ሜቢ ብራውዘር ቤስድ ሲስተምስ ሁለተኛ እንደዚህ ትልቅ ሲስተም ላይ ብትፈልግም ኤክስፒሪየንስ ያለው ሰው አታገኝም እና ዛሬ ብጠይቀኝ ኢትዮጵያ የቴክ ታለንት ምን ይመስላል ብትለኝ አሁንም ኢትስ ሮ ታለንቱ አለ ኤክስፒሪየንሱን ነው የምናጣው ኤክስፒሪየንስ ስልህ ደግሞ ወርልድ ክላስ ላርጅ ስኬል ሲስተምስ ላይ እየሰሩ ብዙ የሉ ሜቢ ባንኮች ላይ የተወሰኑ ስታርታፕ አሉ አሁን ሜቢ ስኬል አቺቭ ያደረጉ ግን ያኔ አታገኝም እና አንድን ነገር በአገር ደረጃ ሰክሰስፉል ለማድረግ ወይ ኢቭን ሬኮግናይዝድ እንዲሆን ከፈለግ ያው ትልቅ እና ሰክሰስፉል መሆን አለበት እና ያ ኤክስፒሪየንስ አልነበረም ግን በሱ አማካኝነት እና ካምቱ ሌላ መጠራለ ስም አለ ብዙ ጊዜ የምደጋግመው እሱን I'll introduce him soon በነሱ አማካኝነት even Apposit again I'm jumping ወደፊት ትንሽ ግን Appositን successful ሊያደርግ የቻለው is የነሱን ኤክስፒሪየንስ እና ሎካል ታለንቱን ዲቨሎፕ ማድረግ የቻልንበት እሱ በመኖሩ ነው so anyway ያ ፕሮጀክት 4 አመት ሰራን ያቀድነውን በሙሉ ሰራን አገር አቀፍ ዲፕሎይ አደረግን እና እንሰራለን ያልነውን ነገር በሙሉ ሰራን ባልሳሳት እስከዛሬ እኛ የሰራነው ሶፍትዌር አንዳንድ መንግስት መስሪያ ቤቶች still operate ያደርጋል this is 20 or something 15 years later I'm not sure ከዛ በኋላ የመጡ ፕሮጀክቶች አሉ ግን anyway በተሰጠን scope it was successful እና there were ሌሎችም and maybe I can touch on these ሌሎችም ሌሰኖች ነበሩ I'll come to that ከዛ በፊት ግን let me introduce አንድ ሌላ ሰው በጣም ለኔ ቅርብ የሆነ career wise እንደ ጓደኝነትም እንደ ወንድምነትም አንድ ሌላ ሰው አለ actually ሁለት ሰዎች አሉ eventually Appositን አብረን የሰራናቸው እነዚህ ሰዎች ናቸው ስለዚህ ቀስ በቀስ ኢንትሮዲዩስ ላርጋቸው ሌላው ነገር በዛን ዘመን አዲስ አበባን ኤክሳይቲንግ የሚያረጋት ኦፕቲሚዝም ነበረ ብዙ ዳያስፖራዎች ኢትዮጵያ ሄጄ ልኑር ልስራ የሚሉበት ዘመን ነበር ስለዚህ we would come across ብዙ ሰው ሲመለስ በጣም ብዙ ሰዎች ነበሩ I think እኔ ከመጀመሪያዎቹ ባልሆንም ከቆየነው አንዱ ነኝ እና አንድ ቀን እንዳልኩ when we were playing I ran into an old friend ዝምድናም አለን I remember the place very clearly oh Simon actually ሲቲ ነበር ምንለው መቼ መጣ ምን ልታረግ ነው ምናምን I came ትንሽ I'm going to take some time off ከባለቤቴ ጋር ነው የመጣሁት ትንሽ ሪላክስ አድርጌ እስቲ የሚቀጥለውን ነገር ላስብበት ብዬ ነው የመጣዋል እኔ እኮ የሆነ አሪፍ ፕሮጀክት ላይ እየሰራን ነው እንደዚህ ነው የምንሰራው ምን ይመስልሃል አልኩት no actually ምንድን ቆይቻለሁ ካገኘሁት ፕሮፌሽናሊ እንዴት ዲቨሎፕ እንዳደረገ አላውቅም ምንድን ነበር ስትሰራ የነበረው I worked for federated systems middleware ላይ ነበር የምሰራው software I was like this is brilliant ለምን አትመጣም እናውራ የምንሰራውን ላሳይህና እስቲ maybe you're interested ስለዚህ ያቺ ያሰባትን ረፍት ገባሁኝና I cut it short he ended up joining us so Simon Eric እና እኔ አዳም Appositን መጀመሪያ የመሰረትነው ሶስታችን ነው so Simon is a software engineering background electrical engineer middleware or like back end systemoች ላይ one of the most talented people እስከዛሬ የማውቀው so Eric is a high level thinker a detail oriented architectural level software engineer Simon is very detail oriented and then I was more the management the strategic direction some of the big decisions I guess in ነበር ማመጣው
ሁሌ ያማግራቸዋለሁ ግን decision ideaዎች maybe sometimes fair to say like the strategic direction of that project I guess እኔ ነበርኩኝ የወሰንኩት so between the two of them እና if you አሁን ማንኛውም የድሮ Apposit ሰራተኛ ብትጠይቅ the learning that they got from those two and the experience በቃ shape አድርጓቸዋል አሁን ብዙ የኛ የድሮ ሰራተኞች they're in Europe working for big companies at Google እንደዚህ የሚታወቁ ካምፓኒዎች እና ቁልፍ ሰዎች ነበሩ ሁለቱ እና እንዳልኩት ለሰክሰሱም በዛ እድሜያችን እንዳልኩ ወጣት ሆነን ምንም በማናቅበት ጊዜ በእነሱ ስኪል ነው ሰክሰስፉል ሆን ነው ብዬ አስባለሁ so that was the project at the Ministry of Finance and ሌላው ኢንትረስቲንግ ነገር እና አፖዚትንም እንስራ ብለን የተነሳንበት at the time ብዙ ወሬ ነበር ገንዘብ ሚኒስቴር ኦራክል ወይ SAP እናምጣና ኢምፕሊመንት እናርግ በዚህ በኩል ደግሞ እኛ ነበር እንደ ኦልተርናቲቭ እዚሁ ሆም ግሮውን እዚሁ እንስራው ምናምን እና እንደምታስበው it could be a big debate nobody gets fired for hiring IBM ይባላል አይደለ እና ለምንድነው እነዚህ ልጆች የሀገሪቷን ፋይናንሻል ሲስተም ምናምንበት ይሄ አይሻልም ምናምን ዲቤት ነበር a very valid debate ዛሬም you could have the same debate እና እኔንም ብትጠይቀኝ የምወስነው it could be a different thing ዞሮ ያን የተማርነው ለአፍሪካ ተብሎ የሚሰሩ ሶፍትዌሮች የተወሰኑ ናቸው አሁን ለምሳሌ ኦራክል or SAP ብታመጣ ያኔ እቺ ቅድም ዲስክራይብ ያደረግኩላችሁ በ16 ኪሎቢትስ ፐር ሰከንድ ባንድዊድዝ የሚሰሩ አልነበሩ በዛ ላይ ወጪያቸው በጣም ትልቅ ነበር I think ወደ $50 million ኮንትራክት ምናልባት የአዲስ አበባን ሚኒስትሪዎችን ይሸፍን ነበር እኛ I think የአይቲ ባጀታችን አገር አቀፍ ሶፍትዌሩን ዲቨሎፕ አድርጎ ሮል አውት አድርጎ ሰፖርት ለማድረግ I think $4 million ነው የፈጀው so there's this debate what is appropriate ለኢትዮጵያ በዛ ላይ even ስትራቴጂያችን it was quite innovative because የተነሳ ነው ካለው ሁኔታ ካለው ችግር ተነስተን what's the best design ብለን ነው የተነሳ ነው as opposed to ከውጭ የምታመጣው ሲስተም is ብዙ ጊዜ አንተ ወደ እሱ ፊት እንድታረግ ነው እንጂ እሱ ወደ አንተ ፊት እንዲያረግ አይደለም so this is really interesting debate about what's the appropriate technology so appropriateness ምን ማለት ነው ቁጥሮቹን ትዝ አይሉኝም ግን በመቶ I mean ወረዳ ብትቆጥር ራሱ 600 ምናምን በመቶ የሚቆጠሩ ቤት ነው ያለው ወረዳ ፋይናንሻል ሲስተሙ ወረዳ ድረስ ነው የሚደርሰው somewhere that level እንደዛ አይነት ሲስተም ኢትዮጵያ ውስጥ ዲፕሎይ አድርገህ እንዴት ነው ሰፖርት የምታደርገው so እሱም ጥያቄ አለ እና ወረዳ ድረስ ነው ቴክኖሎጂ የምታደርሰው ስናስበው it's just impossible 600 ቦታ እንዴት ነው ሰፖርት የምታደርገው effectively so we decided automationን ዞን ድረስ ብቻ እናደርገዋለን ከዞን በታች it's manual በማኑዋል ይቀጥላሉ ግን ያቺ ማኑዋል እንደዚህ ሰብሰብ አድርገህ ሳማራይዝ አድርገህ ፋይናንሻል ኢንፎርሜሽን ዞን ላይ እንዲገባ ሆኖ ዲዛይን ተደረገ so ቢያንስ 100 600 700 ቦታ ሰፖርት ከምናደርግ ምናልባት again I can't remember ግን 50 60 70 ቢበዛ 100 ዞን ላይ ቴክኖሎጂ እዛው ይቁም የቀረው ማኑዋል ይስራ centrally ወይ በክልል ደረጃ still የምትፈልገውን ታገኛለህ it's not full automation perfect ላይሆን ይችላል ግን ለኢትዮጵያ we always say this ኢትዮጵያ መርሴዲስ አይደለም የሚያስፈልጋት ቶዮታ ነው የሚያስፈልጋት እና እኛ ቶዮታ ነው እየሰራን ያለነው anyway it was fascinating እና እስከዛሬ I believe in it
ለዚህ ሀገር ለኢትዮጵያ or ላለህበት ቦታ ፊት ፎር ፐርፐስ ነገር ነው ዲዛይን አድርገን መስራት ያለብህ እና ዝም ብለህ አንድ ቴክኖሎጂ ሌላ ቦታ ስለሰራ እዚህ ኢምፖርት አድርገህ ይሰራል ብለህ መጠበቅ ትክክል አይደለም። እና ኢቭን ጥቃቅን ነገሮች ዲዛይን ስናደርግ ያቺ ባንድዊት በኪሎባይት የምትቆጠር ባንድዊት አንድ ብራውዘር ያ ብራውዘር ፋንክሽናል እንዲሆን ቢካዝ ኮምፒውተር አይቶ ማያቅም ሰው ቢሆን ያንን ሲስተም ኦፕሬት የሚያደርግ ካልጠቀመው አይጠቀምበትም። በደንብ ካልሰራ አይጠቀምበትም። ስለዚህ በደንብ መስራት አለበት። እንዴት ነው ያንን አፕሊኬሽን በኪሎባይት የሚቆጠር ባንድዊት በደንብ እንዲሰራ የምታደርገው? ቢሃይንድ ሲንስ ራሱ ብዙ ኦፕቲማይዜሽኖች ነበሩ። የዳታ ሎዱን እያየን ከዚህ እንዳይበዛ በዳይል አፕ ኢንተርኔት እንዲሰራ so it was very optimized ለኢትዮጵያ. It was very interesting. ከዛ እንዴት ወደ ቢዝነስ ገባህ? ከዛ በኋላ ያለው ወደ ሶፍትዌር ቢዝነሱ ፓርትነሮችን አገኘ? so what was it like early days? ምን ነበረ ሶፍትዌሩን ካምፓኒ ሲጀምሩ ያሰባችሁት እና ካሰባችሁትም ወደ ሌላ አቅጣጫ ሄዳችሁ ይመስለኛል ከዚህ በፊትም በሰጠው ኢንተርቪው ነው። so ምን ነበረ early days ቢዝነሱን ሲጀምሩ? ወደ ኋላ ሳስበው ልጅነት ይሁን ምን አላውቅም፣ ግን ውሳኔዎች የሚቀሉ ይመስለኝ ነበር ያኔ። ቀላል ነበር የወሰድነው። ፕሮጀክቱ እያለቀ ነበር። what's next ብለን ስናወራ let's start a company ተባለ። great ብዙም እንደውም እኔ ትዝ አለኝም እንዳሰብንበት፣ ግን ተወሰነ እና በዛው ነው የጀመርነው። ምን እንስራ ሲባል አብረን የሰራነውን ነገር በተለይ ይሄ appropriate technology እኛ ስናስበው ጋፕ አየን ማርኬቱ ላይ or at least የታየን መስሎን ነበር። appropriate technology ለአፍሪካ የሚሆን ቴክኖሎጂ የሚያቀርብ ሰው የለም፣ ብዙ ሰዎች የሉም። there's an opportunity there እንዳልኩ ከውጭ ኢምፖርት አድርገህ ፌል ከሚያደርግ from the ground up ለተፈለገው ፐርፐስ ዲዛይን ተደርጎ ሊሰራ የሚችል ብዙ ሶፍትዌር አለ። እና that was the business idea. Apposit የሚባል ካምፓኒ in fact I still ያኔ ስም ስንመርጥ የሆነች ወረቀት ላይ ስንቸከቸክ ነበር። ኤሪክ by the way 13 ዓመት ኢትዮጵያ ኖረ። ሲሄድ የሆነ ፓርቲ ነበር፣ ያቺን ወረቀት አውጥቶ ሰጠኝ። አሁንም አለችኝ። ስንመርጥ የድሮ ሐሳብ ስሙ is from the English word apposit which means suitable or appropriate. እኛ ኢዮን ድሮፕ አደረግንና apposit ነው። so the root of the word had meaning. It also had IT. It was positive. Apposit sounded like a good word. So we started a company called Apposit. የተነሳንበት we were going to build appropriate technology ለአፍሪካ የሚሆን እንደ consultancy. And now we had a project in hand, I think. We had a project, public health project. I think at the time was like $60,000 or something. And now actually $60,000, I think አንድ አመት ቢያንስ ጨምቀን ከዛም ትንሽ እንትን አላት እንጂ that was, so we had a project in hand. በቃ ከዚህ በለጠ የምትፈልጋለህ? we're working ከምንወዳቸው ሪስፔክት ከምናረጋቸው እና ኮምፕሊመንት የምንደራረግ ሰዎች በቃ በዛው ተወሰነ፣ በዛው ቀጠለ። ብዙ ሲምፕል as that። አሁን እንደዛ አይነት ውሳኔ ወሰድ ብትለኝ ቆይ እስቲ አንድ 6 ወር ስጠኛ አስቤበት I think በጣም እንትን ማቹር እየረክስ ስትመጣ ውሳኔ በጣም እንትን እያልክ ትቀየራለህ። አይቼዋለሁ በራሴ። ግን የምንቀየረው ለጥሩ ይመስላችኋል ወይስ ለመጥፎ ይመስላችኋል? አንዳንድ ጊዜ can it justified በዋይዝ በመሆን ነው ወይስ we become very hesitant? እኔ ጃጅ ለማድረግ ብዙ ነገር ስላየው ብዙ ነገር እንደማላቅ ስለማውቅ ጥሩ ነው መጥፎ ነው ለማለት ይከብደኛል። because the answer ትክክለኛው answer is it depends on so many things. even ለምሳሌ ያኔ ከውጭ ብዙ ሰው ይመጣ ነበር። ለመጀመሪያዎቹ 3 አመት ምናምን አላቆምም ነበር። አረ ጥላችሁ ኑ እዚህ it's going to be perfect
with experience እና እንዳልኩ አንዳንዴ ልጅነት ድፍረት ገባበታለ works out experience ልጆችም እንደዚህ ናቸው by the way እንደውም it's a criticism የልጆችን imagination creativity ያለን ሲስተም እንደውም ጨፍጭፎ ነው የሚያወጣባቸው እና የምታጣው ነገር አለ ግን ኤክስፒሪየንስ የሚያስተምርህም ነገር አለ ግን ከተወሰነ ጊዜ በኋላ ጥላችሁኑ it's perfect ምናምን ማለት አቆምኩኝ እና it depends እንዳንተ የምትፈልገው ኤክስፔክት የምታረገው ሊሆን ይችላል ላይሆን ይችላል አንዳንድ ሰዎች ተስፋ ቆርጦ የተመለሱበትም ብዙ ሰው አለ so they started saying it depends so ላንተም መልስ አሁን ጥሩ ነው መጥፎ ነው ማለት ይከብዳል it depends ብዙ ስለምታይ ይመስለኛል like እያደክ ስትመጣ ብዙ ነገር መጥፎንም ጥሩንም ኤክስፒሪየንስ እያረክ ስለምትመጣ የራስህን እንትን ነው ብዙ የምታስታውሰው ያያሃቸውን ነገሮች ግን ወጣት ስትሆን ብዙ ላታይ ትችላለህ so ብዙ የምታየው ጥሩን ብቻ ወይም ኦፕቲሚስቲክ በጣም ትሆናለህ እሱ ይበዛል ከንትንነቱ ይሄ ያ አሁን ግን ወይ ቤተሰብ ሲኖር ይሄ ሰው የቤተሰብ ይኖረዋል ወይ you know ብዙ ነገር ታስባለህ so I think እንትን እያልክ ስትመጣ ይመስለኛል ያደክ ስትመጣ ብዙ ነገር ታይና ትፈራለህ እና the challenge is ትክክለኛውን ባላንስ ማግኘት ያንን ኦፕቲሚዝም ያንን ድፍረት ማጣት የለብህም በምንም አይነት ግን ደግሞ የተወሰነ ብስለትም ይጠቅማል ያስፈልጋል ግን ስለ አፖዚት ታሪካችን አጀማመራችን ስናወራ ስለነበረ አንድ የመጨረሻ ቁልፍ ሰው ኢንትሮዲዩስ ላርግ ጌዲዮን ይባላል actually ወንድሜ ነው እንግሊዝ ሀገር ተምሮ ለተወሰነ አመት እዛ ሰርቶ I think እንደ ብዙዎቻችን ወደ ኢትዮጵያ ለመመለስ ሐሳብ ነበረው at that point እኛ ስራ እየሰራን ነበር እሱም በኮምፒውተር ሳይንስ ነበር የተመረቀው why don't you come and join us because ሌላው ነገር ኢትዮጵያ ትልቅ የሚያስቸግረን የነበረው ነገር አሁንም I think ለብዙ ሰው የሚያስቸግረው is በቃ capable ጎበዝ fit for purpose again ሰው ማግኘት ነው ያው ወንድሜም ስለሆነ አውቀዋለሁ ኤጁኬሽንም ባክግራውንድ የነበረውም ኤክስፒሪየንስ እንደሚጠቅመን ገመትና መጣ ኢትዮጵያ በዛው ጠቅልሎ ገባ ከኛ ጋር መስራት ጀመረ እና እሱም ራሱ የራሱ እኛን ኮምፕሊመንት የሚያደርግ ስኪል ሴት ይዞ መጣ is more on process project management እና ሲቀጥል ወደ product design and product management so he joined us ከተወሰኑ አመታት በኋላ he also became a partner in Apposit እና ዛሬ ያው Appositን የደረስንበት ማን አደረሰው ብትል ያው ከነበሩን ሰራተኞች በስተቀር the leadership was the four of us obviously everybody that worked with us was hugely important to everything we did from the people that opened the doors in the morning to the system architect እና እስከ ዛሬ እንደውም ባለፈው ተገናኝተን ነበር ሁላችንም እና በጣም ነው ደስ ያለኝ I mean ከጀመርን ጀምሮ የነበሩ ሰዎች are still there ሌላ ቦታ የሄዱትም መጥተው ነበር ግን everybody played just a big part in the Apposit story ከዛ ምን እንዴት ነበር የመጀመሪያ ፕሮጀክታችሁን ሰራችሁ መች ነው የኢሲኤክስ ሲስተም ዴቨሎፕ አድርጋችሁ ነበር so ECX I think ከነበሩን ጨረታው ትልቅ ፕሮጀክት ምንላቸው ካልተሳሳትኩኝ የመጀመሪያው ነበር ካልተሳሳትኩኝ maybe ከዛ በፊት የተወሰኑ ጥቃቅኖች ነበሩ ግን ECX ለኛ ትልቅ ነገር ነበር it was a high profile የታወቀ እንትን እና ጨረታው ወጣ ጨረታው እንግዲህ they were looking for market data system so ECX ብዙ market data አለው ነበረው የፕራይስ ኢንፎርሜሽን ለኢሲኤክስ ተሳታፊዎችም የፋይናንሻል ፖዚሽናቸው ብዙ ዳታ ነበረው እና
ፕሮጀክቱ ባልሳሳት ያንን ማርኬት ዴታ ፐብሊክሊ እና ፕራይቬትሊ ለኢሲኤክስ ስቴክሆልደሮች አቬል ማድረግ ነበር። በኤስኤምኤስ እና አይቪአር ተሰምቶ የማይታወቁ ነገሮች ነበሩ ያኔ። ኤስኤምኤስ ሜቢ ግን አይቪአር I'm trying to remember እንትኑን voice something I can't remember the acronym of IVR አሁን በጣም ስለተለመደ ግን ያው voice based ሲስተሞች ደውለህ you know አንድን whatever የሆነ ሰርቪስ ለማግኘት አንድ ተጫን ሁለት ተጫን አሁን is common አለ so that was it እና በጣም ፈልገነው ነበር ፕሮጀክቱ so ጨረታ ወረቀቱ ወጣ ጨረታ ወረቀቶች እንደምታውቁ ሃይ ሌቭል ናቸው የሆነ አይዲያ ይሰጣል እንጂ የፕሮጀክቱ ዲቴል የለበትም እኛ ግን እሱን ወስደን እሱን ወስደን ያልነበረንን ፕሮዳክት we did it ገና ጨረታውን ሳናሸንፍ ስትል ሰምቻለሁ ቀድማችሁ እንዴት ግን በምን ታውቁታላችሁ እንዴት ሰራችሁ እሱ ነገር ገባን I don't know ገባን የሚፈልጉት ገባን እና ብዙ ጊዜ ሶፍትዌር ስንሰራ ሞጁላር እንዲሆን ለሌላም ነገር መጠቀም እንድንችል ባናሸንፍም ይሄ ነገር ወደፊት ይጠቅመናል አለ እና at the core ምንድን ነበር it was a multi-channel messaging system multi-channel MMP we called it MMP I can't remember acronymዎቹ የረሳኋቸው ነው ግን at the core እንደዚህ የተለያዩ communication channelዎች with SMS IVR even at some point fax integrate አድርገን ነበር so እነዚህ communication channelዎችን በማንኛውም communication channel applicationዎች መነጋገር እንዲችሉ so this core component እና the configurationንም abstract አድርገን interface አድርገንለት በቀላሉ ማንም ሰው በእነዚህ ቻነሎች ኢንተራክሽኑን ፕሮግራም ማድረግ እንዲችል ያንን ሰራን እና ሰራ ነው ሌላ የሚጫረቱት እንግዲህ ኦሬዲ ፕሮዳክት ያላቸው ከውጭ ሀገር የሚመጡ ምናምን እና ኢንተርቪው or some ኢንተርቪው ይሁን ብቻ ሄደ ዴሞንስትሬት ማድረግ ነበረብን ፕሬዘንቴት ማድረግ ነበረብን ያ ሎካል ኖሌጅም ስለነበረን you know ይሄ ለኢትዮጵያ እንዴት እንደሚጠቅም እንዴት ቀላል እንደሆነ ዋጋውም ተመጣጣኝ እንደሆነ ማሳየት ቻለን ኦልሞስት ያለቀ ፕሮዳክት ነው ያሳየናቸው ስለዚህ ገና ስራውን ሳይሰሩት የሚፈልጉትን ነገር ያገኙ ይመስለኛል በዛው ጨረታውን አሸነፍን እና it was amazing ECX by the way ያኔ it was an exciting new thing ECX የነበሩት ሰዎች አሁን በጣም ጓደኞቼ ናቸው again ከምትግባባቸው ብዙዎቹ ከውጭ የመጡ ነበሩ in fact አብዛኛዎቹ ማኔጅመንት ላይ ነበር so ትግባባለ you're still excited you know አገር እየገነባን ነው አዲስ ነገር ኢንትሮዲዩስ እያደረግን ነው it was a very amazing project እና እሱም ተሳካልን ተሳካ so eventually ምንድን ነበር enable ያደረገው ማንም አገር አቀፍ ቴክስት ልኮ የማንንም commodity price እዛው በቴክስት ያገኛል አሁን sounds common and simple ያኔ it was አዲስ ነገር በስልክ ደውለህ በ4-5 ቋንቋ even እነዚህ voice እንትኖቹን ትዝለኛል እኔ ነበርኩኝ ወይ በራሴ ድምጽ ወይ በአንተ ድምጽ ነበር at some point maybe for the demo በራሴ ድምጽ ነበር ከዛ በኋላ ሰው እየቀጠርን የቀዳ ነው and that was it was very successful እዛም ላይ there were some really amazing innovations ለምሳሌ at some point ECX electronic ዲስፕሌዎች አመጡ እና it was a Pakistani company ትዝ አይለኝም ስሙ ዲስፕሌዎቹን አመጣ ኢንፎርሜሽን እዛ ትልካለህ ዲስፕሌዎቹ ግን ኢንተርኔት የላቸው እና እንዴት ነው የሆነ ሪሞት ከተማ ላይ ያንን ዲስፕሌይ አፕዴት የምታደርገው እኛ ባክኤንዱ ማርኬት ዴታ ሲስተም አለን አንተ ኤስኤምኤስ ልከ ከጠየቀው ይመልስልሃል እንዴት ነው ዲስፕሌው እንግዲህ ኤስኤምኤስ ልኮ አይተ anyway እዛ ላይ it was really again innovation ለኢትዮጵያ የሚሆን so ከፓኪስታኖቹ ጋር ሆነን በኤስኤምኤስ እነዛን ዲስፕሌዎች አፕዴት እንዲደረጉ ሲስተም ሰራንላቸው
ሶ ማኑዋል የሆነ ሰው ኖ ማኑዋል የለም ሪፍሬሽ ያደርጋል ኤቭሪ ራሱ ፖል እያደረገ ከኤስኤምኤስ ኦኬ በኤስኤምኤስ አፕዴት እናደርጋቸዋል this is more reliable እንግዲህ than ኢንተርኔት ሄደ እዛ ገጠር የሆነ ቦታ አትሰካም so the most appropriate again እቺ ቃል suitable ለኢትዮጵያ ኤስኤምኤስ ነበር so እሱን ኢኖቬት አድርገን አብረናቸው it was successful እቺ ኢሲኤክስ ጀርባ ያለችው ናታ እንደዚህ በመብራት ነገር ያለችው ጨረታ ውስጥ ያለችው tickers ወይም ሪሞት ከተማዎች ላይ look like a price list የሰሊጥ or የይርጋ ጨፌ grade A ምናምን ይሄ ነው የዛሬው ዋጋ እና it has to be up to date price information ገበሬው ገበያ ሄዶ የሚሸጥበት ዋጋ ነው so reliable መሆን አለበት መጥቀም አለበት so it had to work እና you know ለአፍሪካ የሚሆን ሶፍትዌር ስልህ lower quality ነው ብላችሁ አትገምቱ it has to be world class ቴክኖሎጂው ሊለይ ይችላል እንጂ it has to work አለዛ ሰው ካልተጠቀመው አይጠቀምም ቴክኖሎጂ አፍሪካ ስለሆነ lower quality መሆን አለበት ማለት ያለ ልክ ነው ግን መስራት ያለበት መሆን አለ መስራት ግን you have to think ትንሽ ባለህ constraint እንዴት ነው ከዛ የኢንተርናሽናል ደንበኞች ሰርቪስ ማድረግ ጀመራችሁ ከሎካል ማርኬት በተጨማሪ ቀጠልን ሎካል ማርኬት ውስጥ ብዙ ቀጠልን ለግል ሰራችሁ ምን ሴግመንት ሰራችሁ ያ so ያኔ I don't know አሁንም it might be true ኢትዮጵያ የግል ሴክተር ጥሩ ብር ከፍሎ ሶፍትዌር የሚያሰራ አልነበረም ወይ ጥቅሙ ብዙ አልገባቸውም ወይ ዋጋው ከፍ ይልባቸው ይሆን አሁን የግል ካምፓኒ $60,000 that was our first contract right $60,000 ከፍለ ሶፍትዌር አሰራር ብትለው ብታገኝም ብዙ አይደለም so ትልቅ ማርኬት ሆኖ አላገኝ ነው መንግስት ላይ ነበር ትልቅ ማርኬት መንግስት ላይ የተለያዩ ነገሮች ሰርተናል so NGOs TechnoServe man አሁን እያመጣህልኝ ነው እዛም ላይ it was amazing like so and now this is what really excited us እና be self critical ብትለኝ እኛ ኢንትረስት ያደረገንን ኤክሳይት ያደረገንን ነበር የምንሰራው ለብሩ ብለን አልነበር የምንሰራው እና because of that maybe አንዳንድ ስህተቶች እንትን ብለናል ግን በቃ ራሳችን ስለሆነ የምንሰራው it had to be interesting ስለዚህ I don't know accounting software or I don't know stock management software ስሩ ብትለን ይሄ you know መቶ ጊዜ ከዚህ በፊት የተሰራው it wasn't interesting so TechnoServe ስታነሳ that was cool there was TechnoServe and there was a few other NGOs so what happened is እቺ ዲስክራይብ ያደረኩላችሁ ለኢሲኤክስ የሰራ ነው ብታስቡት ያን ጊዜ again ህዝብ ጋር ለመድረስ ወይንም ኢትዮጵያን የመሰለች ሀገር ውስጥ ለመስራት ከአዲስ አበባ ውጭ ማለት ነው ኢንተርኔት የለም ቴክኖሎጂ እዛ ማውረድ ከባድ ነው so what becomes በጣም useful is SMS እና ስልክ ዳታ ኮሌክት ለማድረግ so anyway ለኢሲኤክስ የሰራነው ፕሮዳክት ለብዙ ነገር ይጠቅመን ጀመር so generally it was around data collection data collect ለማድረግ in a timely fashion ከባድ ነበር በወረቀት ነበር maybe ወረቀቱ በመኪና ተጉዞ የሆነ ቦታ ይደርስና እዛ ዳታ ኢንኮደር ሊኖር ይችላል ይገባል if you're lucky ከ2-3 ሳምንት በኋላ decision maker ጋር ዳታ ይገኛል that's 3 weeks later the situation's already changed so this use case ብዙ አጋጠመን TechnoServe አንድ ምሳሌ ነው እነሱ አሁንም ያኔም አሁንም ቡና ላይ ብዙ ይሰራሉ so ለነሱ የሰራንላቸው እነዚህ ኮፊ ኮኦፐሬቲቮች የሚመጣውን ቡና ትራክ ማድረግ ኳሊቲውን ኳንቲቲውን የት በምን ቀን ምናምን ይሄ ሁሉ በኤስኤምኤስ ነበር የሚላከው ኤስኤምኤስ ይሰራል immediately in real time የፈለክበት ቦታ ላይ እዛ ላይ ያሉት እንቅስቃሴዎች ማኔጅመንት ኢንፎርሜሽን ሲስተም በለው ይገኛል ማለት ነው so ይሄ ትልቅ at the time was innovative and now we did many projects like this we did another one that I remember malaria ላይ so malarian track ማድረግ basically because
I'm not a public health expert, ግን malaria outbreak መቆጣጠር ትልቅ ስራ ነው። So ከhealth posts, again very rural oftentimes, health post በየቀኑ የማላሪያ patient information ይመጣል። ስንት malaria patient፣ ምን አይነት malaria ምናምን። So it is malaria outbreak ቢኖር immediately respond ማድረግ የሚችለው እና for something like this timely data was በጣም critical. So anyway እንደሱ ብዙ ሰራን። ምን ሆነ? It became a product. I still remember the name and the logo. It was called Connect. So it became one of the first products of Apposit. And because ስናስበው every day የወጣ ፕሮጀክት ፈልገህ እንደ አዲስ ሶፍትዌር ሰርተህ አስረክበው ወደሚቀጥለው ለመሄድ ከባድ ነው። ማናችንም ደግሞ ሴልስ አንወድም ነበር። እኔ ላይ ነበር actually responsibility. እኔም sales is not my thing that much. I mean, Apposit, I did the sales because ግን so ስናስበው okay ከኮንሰልተንሲ ወደ ፕሮዳክት መምጣትን ጀምር። አንዷን ፕሮዳክት በተደጋጋሚ ተጠቅመን ብዙ ክላይንት ሰርቭ የምናደርግበት። So we created this product called Connect. ለቴክኖሰርቭ ለዚህ ለማላሪያ ፕሮጀክት ለብዙ ፕሮጀክቶች መጠቀም ጀመር። Anyway, it turns out that project itself, each project was so unique. ብዙ customization ይፈልግ ነበር. It wasn't as scalable as we wanted. Anyway, that product eventually died. That specific thing, but ግን በዚሁ ወደ አውትሶርሲንጉ ከመግባታችን በፊት ለሌላ ሀገር ከሰራው ቅድም ያልከው ብዙ የኢትዮጵያ ቢዝነሶች ለሶፍትዌር ለማውጣት ዝግጁ አይደሉም። በተለይ በዛ ጊዜ ነው $60,000 በለው private sector አሁን private sector ዝግጁ ነው ይመስላል? I think so. I'm definitely ከዛን ያኔ ከነበረው definitely ግን የኢትዮጵያ ማርኬት still ትንሽ ነው in terms of like እውነት ማርኬትን ስታይ compared to other countries. I mean ትልቅ አገር ናት ግን አሁን ለሶፍትዌር I don't know $100,000 አውጥቶ የሚከፍል private company ብትለኝ still ትንሽ ናት ማርኬቷ compared to even Kenya or the US or other ሌላ ኢኮኖሚዎች. So it's still እና ይሄ የኢትዮጵያ አንዷ ቻሌንጅ ይመስለኛል። ትልቅ አገር እንደመሆናችን አንድ ፕሮዳክት ስታስብ your addressable market eventually ስትደርስበት still ትንሽ ነው unless ለብዙ ሰው በትንሽ ዋጋ የምታቀርበው ነገር ካልሆነ ትንሽ ነው። ግን አሁንም ማርኬቱ እሱም በጣም በተለይ ከስተማይዝ የሆነ ሶፍትዌር ለመስራት ትንሽ ነው። ግን አሁን still ለሚድ ሳይዝ ካምፓኒዎች የሆነ ኢፒአር የሆነ ሲስተም ለመስራት still ለማግኘት still አስቸጋሪ ነው እንደ ቢዝነስ። እንዴት ታያለህ እሱን? So I'm sure ሁሉም ቢዝነስ አሁን ካሽ ሬጅስተር እንኳን በመኖራቸው ራሱ የተወሰነ ኦቶሜሽን አላቸው። So አለ ማርኬት እና በትንሽ ጀምሮ ያደጉ ማደንቃቸው ብዙ ካምፓኒዎች አሉ። ምሳሌ እነ ሲነት ታይሚንጋቸው is perfect. አሁን ሰፊ ገበያ ያላቸው ኩባንያዎች ናቸው። እነ ፔድስ እነ ምናምን ጥሩ ቢዝነስ አላቸው። So I think it's developing. ERPም አለ whether it's Dynamics or SAP or Sage ምናምን ኢምፕሊመንት የሚያደርጉ የሚጠቀሙ አሉ ካምፓኒዎች። ግን still እንደዚህ አሸንፎ ማርኬት ዶሚኔት ያደረገ እሱ ነው እኔ ሪላያብል የሆነ የሉማ እሱ ነው። እነ ሲኔት ራሱ it's a regulated industry, so የተወሰነ barrier to entry አሉ። so እነሱ አሁን they're big market leaders እዚህ ሴክተር ላይ ማን አለ ቢባል የምትጠራቸው አንድ ሁለት ስሞች አሉ እና ለሁሉም ሴክተር እንደዚህ መኖር ያለበት ይመስላል። ERP እኔ እንጃ እርግጠኛ አይደለሁም። አሉ እንዳልኩት ይሄ የኢንተርናሽናል ሶፍትዌሮች ግን አገር በቀል እንደዚህ ዶሚኔት ያደረገ ERP አለ። I might be wrong ግን ጎልቶ የሚታየኝ የለም።
እና ማአት ሶፍትዌር ኢንጂነሪንግ ካምፓኒ ብትላቸው ተመሳሳይ ፕሮዳክት ነው የሚሰሩት HR accounting whatever you know እና generally አፍሪካ ውስጥ ኢትዮጵያ ውስጥ እንደዚህ fragmentation አለ consolidated የሆነ ትልቅ የሆኑ ኩባንያዎች በብዙ ሴክተር አታገኝም እና the same software ላይ for various reasons ጥሩ በጣም የአፖዚት ሰርቪስስ ከሎካል ማርኬት ወደ ኢንተርናሽናል ሶ በደንብ አስበንበት ፕላን ያደረግነው ነገር ነው ብላችሁ ደስ ይለኛል ግን that's not how it happened እንደምታውቁት ቢዝነስ ላይ ብዙ ነገሮች በአጋጣሚነት sometimes you say luck to take advantage of the luck ትክክለኛው ቦታ ትክክለኛው ጊዜ መገኘትና መቻል አለብን ግን ወደ ኢንተርናሽናል ማርኬት እና እናንተ እንዳላችሁት የወጣ ነው it was through a personal connection and the personal connection was your partner የኤሪክ ወንድምና አሁን ፓጋ የሚባል ካምፓኒ የሱ ፋውንደር and CEO አብረው ነው የተማሩት they went to Stanford Graduate School of Business እዛ ነው የተማሩት ታዮ እንዳልኩ የፓጋ CEO at that point እሱም እንደኛ move back አሜሪካን ሀገር ወደ ናይጄሪያ እና ቀጥሎ የሚሰራውን ነገር ኤክስፕሎር እያደረገ ነበር ትዝ ይለኛል actually ብዙ ነገር ነበር ኤክስፕሎር ያደረግን አብረ ነው different business ideas እና እሱ ይፈልግ የነበረው ወዘ ቴክኖሎጂ ላይ አድቫይዝ የሚያደርገው anyway ከብዙ ነገር በኋላ he landed on the idea of Paga which is a financial services mobile payments financial services company one of the most successful in Nigeria ከሚባሉት አንዱ ነው so ከሱ ጋር ስንጀምር it was just advice እንደውም ባልሳሳት መጀመሪያ የሰራንላቸው ከዌብሳይት በስተቀር was consultancy እሱ ይሄ አይዲያ ነበረው የተወሰነ ብር ፈንድሬዝ አድርጎ ነበር እና ያስበውን ለማሳካት ቴክኖሎጂ ፕላትፎርም መጀመሪያ ፕሮኪር ማድረግ ፈልጎ ነበር so ኤሪክ ከሱ ጋር ሆነው ወደ ህንድ ሀገር ሄዱ ይህን ሲስተም ፕሮኪር ለማድረግ ኤሪክ in advisory capacity ነበር የሄዱት I can't remember 1 ሳምንት 2 ሳምንት እዛ ቆዩ ከቬንደሩ ጋር day out እየተገናኙ ሪኳየርመንቶቻቸውን እያስረዷቸው ይሆናል አይሆንም የሚለውን ለመወሰን ነበር as a vendor software procure ለማድረግ መጨረሻ ላይ and thankfully that vendor ሲጠይቁት ይሄ ነገር እውነቱን ነገርን ምን ያህል ሪወርክ ነው ምን ያህል ነው ለኛ ብለ ካስተማይዝ የምታርጉት ብለው ሲጠይቁት it's all almost entirely no rewrite የምናረጋው by the way this is many years ago now 16 17 years ago so mobile payments mobile technology financial technology ገና እየጀመረ ነበር በተለይ አፍሪካ ውስጥ ስለዚህ አሁን እንደምታገኘው ማአት ኩባንያዎች ማአት ሶፍትዌር ኦፍ ዘ ሼልፍ ገዝተን እንደፈለግከው ካስተማይዝ አድርገ ፕሮዳክቶቹ more or less በደንብ የሚታወቁበት ጊዜ አልነበረ so እንደዛ ብለው ሲጠይቁት is almost a rewrite አላቸው and so at this point they had a decision እና ኤሪክ ታዮን ሲለው said ይሄን ነገር እኛ ራሳችን መስራት እንችላለን እና በቃ በዛ ተጀመረ ያ strategic decision ተወሰነ basically build as opposed to procure and Apposit became Paga's technical partner on the technology side and now you hear yachi MMP ያልኳት ነገር ለኢሲኤክስ የሰራናት ብታስቡት ለሞባይል ፔመንትስ ቁልፍ ነገር ናት አይደል መጀመሪያ በዩኤስኤስዲ በኤስኤምኤስ ነበር the first versions of mobile money አይደል
እሷ ነገር እስከ ዛሬ ፓጋ ውስጥ አለች። core part of the system. Anyway, እሱ ውሳኔ ራሱ ጠቀመን እኛ ስል Apposit and Paga, because Apposit and Paga increasingly became ጥምረቱ ተታከረ አንድ ድርጅት eventually became one. But so we signed a contract ከነሱ ጋር የሚፈልጉትን ከስክራች እዚህ ለመስራት. And I love the story because እኛ ኢትዮጵያ እነሱ Nigeria, it's across the continent, it's Africans working with Africans building a world-renowned financial services company. So I love it. They're just a corporation. And now, at a time when remote working was ገና ነበር አሁን በቃ ተለምዷል ግን ያኔ አዲስ ነገር ነበር ሲያወራ ሁሌ ሲስተማችን እኮ እዚህ ወሎ ሰፈር ሮድ ይላል ወሎ ሰፈር መንገድ ላይ ነው የተሰራው ይላል so that always makes me smile እዛ ላይ what was interesting መጀመሪያ it was a contractual relationship scope ይጻፋል በሱ መሰረት deliver ታደርጋለህ very soon though we realized for the success of the product it's not the best modality ለምን አዲስ ካምፓኒ ነው it's like ፕሮዳክቱን ገና ዲዛይን እያደረገ ነው is figuring it out እንደዚህ የዲዛይን ስፔሲፊኬሽን አንዴ ጽፈ በሱ ሰርተ የምትጨርሰው ነገር አይደለም ሁሌ there's movement ይሄ ስኮፕ ይቀየራል ይሄንን ቀየር አልሰራም ስናየው ይሄ አያዋጣንምና ምን ማድረግ እንችላለን አለን መጨረሻ ላይ ደረስንበት is okay ይሄን 10 contractually ላይ ከምንመላለስ ኢንሴንቲቫችንን አላይን እናርግ ተባለ so we became investors and shareholders in Paga ምን ሰራው ለራሳችን ነው እንዲሳካ aligned ሆነን it made all the difference ማታ ለሊት 6 ሰዓት ላይ ዛቁጭ ላይ የሆነ ነገር ዲባግ ያረክ ወይ እየሰራህ why am I doing this ብላ አትጠይቅም ለራስ ስለሆነ so that was በጣም ትምህርት ነበር incentives aligned መሆን መቻላቸው ትልቅ ነገር እሱና conflict of interest እንዳይኖር conflicትን avoid ካረክ incentive aligned ካረክ I think ስኬታማ ልትሆን ይችላል በብዙ ነገር yeah so that's የፓጋው መጀመሪያ እሱ ነው በዛ ፖይንት ላይ አቆማችሁ ለሌላ ፕሮጀክቶች አላቆምንም so almost Apposit ተከፈለ ትክክለኛው ቃል አይደለም ግን we had the Paga side we had all the other projects we were working ECX ነበር ብዙም እዚህ አገር ውስጥ የምንሰራቸው ነገር እና ያንን ሞዴል እውነቱን ለመናገር ሬፕሊኬት ለማድረግ ሞክረን ነበር ያንን ሞዴል ስለ ኢንስፓየር ከሚያደርገን የምናምንበት አፍሪካን entrepreneurs ጋር ተጣምረን ቬንቸር ቢልድ ማድረግ እንደ ስትራቴጂ አይተነው ነበር እና we had a lot of discussions እንደ ፓጋ ግን የተሳካልን አልነበረም so ከባድ ሞዴሉ ይመስለኛል ከባድ ሞዴል ነው because ለምን ይመስላል ከባድ እኛም የተወሰነ ሙከራዎች ነበሩ ቴክ ካምፓኒ ሆኖ ሲስተሙን ዲቨሎፕ አድርጎ አንድ አይ ቲንክ የመታወቅ ደረጃ የስኬት ሬቱ አይታወቅም ከዛም ሁሉም አይ ቲንክ ለራሱ ኤግዛጀሬትድ እንትን አለው ባያዝ አለው እና ለዛ ደግሞ ኤግዛጀሬትድ የሆነ ጥርጣሬ ያለው 2-3 ሙከራዎች ነበሩ ብዙ ጥሩ አልነበሩም በእኔ ባየሁት I would agree እናንተ ግን ታውቁ ነበር ፓጋ ትልቅ ይሆናል ብላችሁ ታስቡ ነው አናቅም ምንም ዝም ብሎ አይዲያ on a paper ሲሆን ነው አብረን መስራት የጀመረው ግን አንዳንድ ሰዎች impress ያደርጉሃል you trust them ቪዥናቸውን ደግሞ በቃ you get it and it's big and it's exciting and I think the vision there was big and exciting and now I remember also when you do these I don't know if we called it a SWOT analysis or whatever again where are we good where are we not good in Milan so now we're amazing at building software and delivering we're not so good in new business ideas huge visions and so we said okay እኛንና ግን አንድ visionary entrepreneur and like it's amazing and that's what we're trying to sell and it worked with Paga ግን
እንዳልከው አው ከባድ ነው it's few and far between እንደዛ trust ያለው visionun you buy into it we had a lot of discussions ግን we never managed to pull እንደ Paga አይነት relationship የተሳካ አልነበረንም ግን we intentionally we tried to do that across Africa ለኛ ደግሞ ከኢትዮጵያ ውጭ internationally Africa ውስጥ ለመስራት that was a strategy interesting ከዛ ወደ 10 አመት አካባቢ ሰራችሁ በዚህኛው ሪሌሽንሺፕ እስከ ዛሬም እየሰራን ነው መልኩ ቀይሮ ማለት ለብዙ አመት 2009 I think ጀምሮ እስከ 2020 so 11 አመት almost 12 አመት in that relationship ሰራ እንደ ፓርትነር ማለት ከነሱ ጋር እንደ ፓርትነር ግን we were all በተጨማሪም we were a service provider so አንተ ቅድም outsourcing አልከው technically they were outsourcing to Ethiopia so ኢትዮጵያ ውስጥ yeah I guess to some extent ከመጀመሪያዎቹ outsourcing companies ነበር by the way Apposit መጀመሪያ ስናስበው outsourcing an important product ነበረ እና ሞክረን ነበር የተወሰኑ ኮንትራክቶች ወስደን ከአሜሪካን ሀገር እና ሶፍትዌር ኢንጂነሪንጉን እዚህ ለመስራት ሞክረን ነበር ትዝ ይልሃል ግን ቅድም የነገርኳችሁ ኢንትረስት የሚያደርግን ነገር ብቻ ነበር መስራት የፈለግነው ብዙ ጊዜ አውትሶርስ የሚደረጉት ስራዎች are not interesting እና ቶሎ ተሰላች ይሄ just mundane work again ራሳችን ስለነበርንበት I just wasn't interesting outsourcing from a business perspective style it's you know you're creating jobs and you're making money from typically not very interesting work hey the BPO industry ወይ ስልክ መመለስ ወይ ዳታ ኢንተር ማድረግ ወይ ስልክ መደወል ምናምን ነው እና anyway አንድ ትምህርት is if you're in business ውስጥ ከሆንክ ራስ ስራውን ለመስራት ሳይሆን ቢዝነሱን ራን ለማድረግ ራስ ከሆንክ የምትሰራው ያው ስራ ሆኖ ቀረ ማለት ነው ግን ሰው ቀጥረ ስራውን የምታሰራበት መሆን አለበት እና እኔ አንድ የተማርኩት ትምህርት ወደ ኋላም ባስበው የምቀይረው ነገር ያስተሳሰብ ትክክል አይመስለኝም ነበር I think ብዙ passionate ለሆኑና እዛ ላይ መስራት ለሚፈልጉ ሰዎች I think it's interesting እንዳልከው ደግሞ ሙሉ የኮርፖሬት እና ኮንግሎሜሬት ክሬት ማድረግ ለሚፈልጉ ሰዎች ግን ያው ለቢዝነሱ የሚያዋጣው ግን ሁሉም ስራ አሁን there's this book I think it's called the E-Myth I can't remember the name MS Revisited something about small businesses እና ምንድነው entrepreneur ማለት ምንድነው ብዙ ሰው አንድ ነገር ጎበዝ ስለሆነ ወይ ስለወደደው ይሰራና ጎበዝ ነኝ ወደዋለው ለራሴ ቢዝነስ ጀምራለሁ ይላል ግን they end up በቃ ስራውን ራሳቸው እና ቢዝነሱን ማሳደግ እንደ ቢዝነስማን እንትኑን እንደ ቢዝነስ ከማሰብ just ስራ ይሆንባቸዋል ራሳቸው ግን ማድረግ ያለባቸው ምንድነው ሲስተምስ ፕሮሰስስ ሰው ቀጥረው ያንን ቢዝነስ ማሳደግ ነው እንጂ ቀን በቀን አንተ ቢዝነስ መስራት አይደለም to be in business ማለት ትክክል ብዙ ኤሌመንትም አለው ከትናንትና ወዲያ ወክን ያረግ ነበር እኔ ከህናና ናስ ሌላ ጓደኛችን ነውና የብዙ የቲቪ ሾው ላይ ታዋቂ የሆኑ ሰዎች you know በቃ እኔ ነኝ ሁሉም ሰው የሚወደኝ የሚያየኝ ብለው የራሳቸው ቲቪ ቻናል ወይም ሬዲዮ ወይም ደግሞ ዩቲዩብ ይጀምራሉ ሶ ቲቪ ላይ ያሉ ቀራጭ አለ ኤዲተር አለ ቢሮ አለ ፋይናንስ ማኔጅ የሚያደርግ አለ ማርኬቲንግ አለ በቃ ሄደው ታይተው የሆነ ነገር መስራት ነው የራሳቸው ሾው ሲጀምሩ ግን የሁሉ ኦርኬስትሬት ማድረግ አለባቸው እና ብዙ ጊዜ ሳስቴን ያደርጉትም እና ድሮ አንተ ኬክ እየሰራህ የምትሸጠው ደስ ብሎህ ግን ቀን በቀን እየገባ እንደዛ ስትታሽ ረፍት መውሰድ ሳትችል ያ ሁሉ ስራ ይሆንብሃል እና በቃ you lose even andande the passion for the work and now to be in business is not just doing what you want it's growing a business and figuring out how to grow the business and ideally ሰው ቀጥረ ማሰራት ነው እንጂ ራስ መስራቱ አይደለም
መጀመሪያ ላይ ብዙ ጊዜ ያው ኤክሳይትመንት ስላለ ይመስለኛል ሰው ቢዝነስ ሲጀምር ራሱ ይሰራል ኤክሳይት በዛው ግን የቆየ ሲመጣ ራሱ ይዘው ስለሚቆይ እንትኑን ይገለዋል ቢዝነሱን ኢቨንቹዋሊ እየገደለው ይመጣል ግን መጀመሪያ I think it's the first 4-3 years ብዙ ሰው እንደዛ ነው የሚጀምረው ብዙ ቢዝነሶች እንደዛ ናቸው ከዛ በኋላ ግን ነቅቶ እንትን ማድረግ ካልቻለ ሲስተም ኤንድ ፕሮሰስ መፍጠር ካልቻለ የተሰላቸና የተዳከመ ነው ዞሮ ዞሮ የሚመጣው ያ እንዴት ሆንክ ከዛ በኋላ 2020 ላይ ምን ተፈጠረ I think you know በጣም በቅርበት እንሰራ ስለነበረ እርስ በራሳችን እንዴት ኮምፕሊመንት እንደምንደራረግ ስለተረዳ ነው አልፎ አልፎ እንደ ቀልድ ለምን ጀስት ፓጋ ለምን አንድ ለምን አንሆንም እንባባል ነበር እንደ ቀልድ ይነሳ ነበር አልፎ አልፎ ከዛ I think ወደ 2019 በየአመቱ ፓጋ የሆነ ሪትሪት ሄዶ ማኔጅመንት የሆነ ቦታ ሄዶ ስትራቴጂክ ዲስካሽኖች just team building ምናምን ያረጉ ነበር እና ኢትዮጵያ መጥተው ነበር so the whole Paga leadership was here ስለ future ስለ strategy እኛም at that point Apposit okay ምንድነው what's we called it the next big thing ምንድነው የሚቀጥለው እንትናችን አላማችን ምንድነው እንዴት ነው ከዚህ ወደዚህ ወደ ትልቅ ነገር ምን ደርሰው ብለን እንደውም ለብዙ ወራት ያጠናን ዲስካስ ያደረግን ነበር እና የደረስንበት was payments for ለቢዝነሶች business to business payments paying and collecting and making payments ለቢዝነሶች ያንን area identify አድርገን ነበር at the same time I guess የለውጡ ጊዜ ነበር እና ያው ቆይተናል in the market እንደውም ፓጋን ኢትዮጵያ ለማምጣት ሞክረን ነበር ድሮ and this gets into a question of regulation ግን መጀመሪያ ሞባይል ማኒ ምናምን it was እንደሚባለው ባንክ led ለባንኮች ብቻ ነበር የተፈቀደው እና ያኔ ኦኬ ይሄንን ኢትዮጵያ ማምጣት አለብን በጣም ጥሩ ነገር ነው ብለን ሞክረን ነበር ከባንኮች ጋር መስራት ግን at the time እንደ ጨረታ ነበር ሶፍትዌር ይሄን ነበር የምትሸጠው ስናየው ለኛ ለምንፈልገው አሰራር አልተመቸንም ስለዚህ ሞክረን በዛው ተው ነው anyway around 2019 ነገሮች እንደሚቀየሩ ተሰማን አንዳንድ ነገሮች ለውጦችም ነበሩ እና ሴክተሩ ኦፕን እንደሚያደርግ እና ትልቅ ኦፖርቹኒቲ እንደሚኖር ታየን so I think እነዚህ ነገሮች they came together እነ ፓጋ መምጣታቸው እዚህ ቢሮ ቁጭ ብለን ነበር የምንውለው ወደ ፊት እያሰብን ነበር አብረን ፓጋም I think በዚህ ጊዜ ከናይጄሪያ ወጥቼ ሌላ የት መሄድ እችላለሁ ብሎ እያሰበ ነበር እና I can't ተሳስቼ ሊሆን ይችላል ግን already ወስኖም ሊሆን ይችል ነበር I think ወደ ሜክሲኮ ይሄዳለሁ ብሏል እና ሌላም ሀገር እያሰበ ነበር ከናይጄሪያ ተነስቶ ወደ ሜክሲኮ ብዙ ሰው ይጠይቀን ነበር ግን ለምን ሲባል ናይጄሪያ ሶልቭ የምናደርጋቸው ችግሮች እዛ ሜክሲኮም አሉ እና ትልቅ ማርኬት እንችላለን ብለን ወደ ሜክሲኮ ሄደናል እንደውም ኤሪክ አሁን ሜክሲኮ ነው የሚኖረው አሁን እነዚህ ነገሮች they came together እና ጥያቄው እንደገና ወጣ ለምን አንድ አንሆንም ተባለ because እኛ ኢትዮጵያ ውስጥ ፓጋ የሚሰራውን መስራት እንፈልጋለን ፓጋ ኤክስፓንድ ማድረግ ይፈልጋል ኢንተርናሽናሊ እንዴት ብለን አብረን መስራት እንችላለን so እኛ የነበረን ምርጫ ለብቻችን መስራት ኢትዮጵያ ሌላው ምርጫ ደግሞ ከፓጋ ጋር መስራት so እኛ የሰራነው ሶፍትዌር የፓጋ ነበር IPO so experience ቢኖረንም ያ IP rights የለንም contractually I think አንዳንድ የሚያስቸግሩ ነገሮች ነበሩ anti competitive clauses and so forth
but still እንደዛ ነው የታየን ሁለቱ ምርጫ እና ታዮ ብዙ ጊዜ የሚናገረው ነገር አለ I think እኛም ኢቶሳችን እንደዛ ነው if you want የሆነ African proverb እናንተ የምታውቁት ብዙ ጊዜ የሚጠቅ if you want to go fast go alone if you want to go far go together ለማሳጠር ነገሩን መጨረሻ ላይ የወሰነው ኢትዮጵያ ለማምጣት እና ከኢትዮጵያም በላይ you know to be የአፍሪካ ሰክሰስ ስቶሪ ለመሆን አብረን ብንሰራ በፍጥነትም በቪዥንም በትልቅም ቪዥን ይሄ ይሻላል ብለን እንደዛ ተጀመረ ዲስካሽኑ በዛው ተወሰነ eventually Paga acquired Apposit እና ያው ማንኛውም ሲቹዌሽን ላይ እያንዳንዱ ስቴክሆልደር የራሱ ሞቲቬሽኖች አሉት ኮመን የሆኑ ደግሞ ሞቲቬሽኖች ይኖራሉ ግን ፓጋ ለምሳሌ የራሱ ሞቲቬሽን አለው እኛ ደግሞ ይሄንን ነገር ኢትዮጵያ ለማምጣት የሚያዋጣን ቶሎ ማድረግ የምንችለው እና ከኢትዮጵያም የተለቀ ነገር ለመስራት ከፓጋ ጋር ብንሰራ ይሻላል ብለን ወሰንን በቃ በዛ ተጀመረ ያው በጥምረት ለመስራት ፕሮሰሱ ረጅም ነው but I guess ከአንድ አመት በኋላ ኦፊሻሊ አንድ ላይ መስራት ጀመር ኦኬ እንትኑ እንዴት ነበረ ፕሮሰስ ያው ብዙ ፋውንደር የአንዱ የአኩዚሽን ከፋውንደር የሆነ ሌቨል ኦፍ ሪሌሽንሺፕ አለ ከካምፓኒው ጋር ኢቨን ዞ ያው እናንተ ኦልሬዲ ፓጋ ላይም ሼር አላችሁ እንዳልከው የሰጥተው የመሄድ አይደለም ወደ ኢትዮጵያ አምጥቶም ግን ስቲል አይ ቲንክ ኮንትሮል ማጣት አለ some level of ego አለ you know የሆነ ከዛ ጋር አፍሌት የምታደርገውና ኢሞሽን እንዴት ነበር አላንተ my god ያቺን ቃል ተናገርካት ኢሞሽን ወደ ላይና ወደ ታች የተሰቀንበት ጊዜ ቢኖር ያኔ ነበር ከባድ ነው ሶ ከውጭ ስታየው ምን እንጃ I don't know if I'd go as far ግን a match made in heaven you know like እናቃቸዋለን እናምናቸዋለን mutually respect እንደራረጋለን አላማችን አንድ ነው ብዙ ነገሮች aligned ናቸው ግን you know Paga ብዙ ኢንቨስተሮች ያሉት formal board structure you know formal process እንደም የነበራቸው legal firm London አሉ ከሚባሉት አንዱ ነበር so የሆነ due diligence process አለ ሁለተኛ ደግሞ negotiationም አለ on the terms እንዳልካቸው key ነገሮች like loss of control ምንድነው I mean okay የኔ ሮል ፓጋ ውስጥ ምንድነው የሚሆነው ያሉንንስ ኮንትራክቶች ምንድናቸው ያ ብዙ ዲቴይሎች አሉ እኛ ደግሞ by nature very detail oriented men so እሱን ሁሉ እስክንነጋገር ያው ስራውንም እየሰራን in parallel ስራውን እየሰራ ነው እሱን ሁሉ እስክንነጋገር ጊዜ ፈጀ እና you know አንዳንዴ acquisitions or investments የሆነ valuation ላይ መስማማት አለብ in our case Paga እኛን acquire ሊያደርግ የፈለገው በነበረን ቢዝነስ ሳይሆን ውስጣችን በነበረው ኤክስፒሪየንስ እና ታለንት ነው እና እሱን እንዴት ነው ቫልዩ የምታደርገው so የቫሉዌሽን ጥያቄው was amorphous it was በቃ የምንስማማበት ቁጥር ነው እንጂ እንደዚህ በሂሳብ ሰርተው ሎጂካሊ የምትደርስበት ነገር አልነበረም so obviously there እዛ ላይ ብዙ ንግግር ቅድም እንዳልከው እኛ ምናስበው እዚህ ሊሆን ይችላል እንደውም ትዝ ይለኛል ዋሽንግተን ዲሲ ነበርኩኝ ለሰርግ ሄጄ የመጀመሪያው ዲስካሽኔ ከአንድ ከፓጋ ኢንቨስተር and board member maybe the chair of the board እና የመጀመሪያው ዲስካሽን ነበር ኦኬ ወደፊት ለመሄድ አስበናል ጀነራሊ እነዚህ ናቸው ምንድነው ኦፈሩ እና አወራንና ኦፈሩን ስሰማ እሺ በጣም አመሰግናለሁ በቃ መልሼ ደውላለሁ ተባብለን የተለየነ ስንነጋገር አይ በቃ ተውት ይሄ ነገር የሚሆን ነገር አይደለም ተባልና በቃ በዛው ሊቀር ነበር because offer ያደረጉና እኛም እንዳሰል ልጅነቱ ትልቅ ነበር እና ለታዮ ተመልሰን ይሄ ነገር የሚሆን አይደለም በቃ ተውት እንቀጥል እንደነበረው
ስንለው አሬካ እንደዚህ እኮ አይደለም እሱ ደግሞ ያ ቬንቸር ካፒታል ባክግራውንድ ነበር ኢንቨስትመንቶች ላይ ብዙ ሰርተዋል ወይንም ደግሞ በጣም ዲሉን ይፈልገው ነበር ስለዚህ እንደምንም ብለው መለሰንን እናጋገር ተባለ anyway እንዳልኩ ብዙ ጊዜ ፈጀ ሁሉም ዲቴል ላይ እስክንስማማ እና እዛ ላይ ብዙ ነገር ነው የተማርኩት ሁለት የሚመጡልኝ ነገሮች ብዙ ጊዜ እንደዚህ ዲል ላይ ይሄ እንግዲህ የኔ አስተያየት ነው ሌላ ሰው ሊላይ ይችላል ግን ከኔጎሺዬሽን ሩም ሁሉም እየሳቀ ከወጣ የሆነ ነገር ችግር አለ ሁሉም ነው ያለቀሰ ነው የሚመጣው ለምን መጨረሻ ላይ it's a compromise እና ወይም አንዱ ደስ ብሎት አንዱ ያኮረፈ ከወጣ እሱም ጥሩ አይደለም which means it's not win-win it's win-lose for one እንዲሳካል it has to be win-win ሁሉም ሰው እዛ ላይ መድረስ ደግሞ ኮምፕሮማይዝ ያስፈልጋል ስለዚህ እኔ ባለኝ ኤክስፒሪየንስ at least በዚህ ኤክስፒሪየንስ ማናችንም ተደስተን አልወጣን እነሱም በጣም ካሰቡት በላይ ሜቢ አውጥቷቸው እኛም ደግሞ ካሰብነው በላይ ተጎድተናል ወይ አጥተናል ብለን so ስትወጣ you're battered and bruised and emotional እንዳልከው እና ብዙ ጊዜ ኢሞሽን የምትለው አቃል it's important because እንደሚባለው አንተ ዲሳይድ የምታደርገው ኢሞሽናሊ ነው ወደ ኋላ ሄደ ነው ራሽናላይዝ የምታደርገው እና በጣም አምናለሁ በሱ ግን በተቻለ መጠን ወደ መጀመሪያው ወደ ነበረህ ራሽናል መመለስ ያስፈልጋል why am I doing this high level እዚህ ዲቴል ውስጥ ወጣህ ለምንድን ነው ምለው መመለስ አለብና ያው እሱን አምነበት ከሄድክ you'll see yourself through it ግን መሃል ላይ ኢሞሽን በቃ አልፈልግም ብለ የምትወጣበት ብዙ ጊዜ አለ ረጅም ጊዜም ነው የወሰደው በዛ ላይ ጓደኞች ነን ጠቅሞናልም ግን አትቀያየምም it was a healthy ነገር መጨረሻ ላይ ሁላችንም አምነንበት የገባንበት ነገር ነው ግን ያ ረጅም ጊዜ very emotional በዛ እንዴት like ስራውን ከዛ በኋላ እናንተም እንትናላችሁ ጨርሳችሁ ወጣችሁ ጨርሰን ወጣን አይደለም በቃ አንድ ሆነን ነው እና አሁን አንደኛው የፓጋ ሞቲቬሽን by the way is ቴክኖሎጂው በthird party ነበር የሚሰራው እኛ ያው ብዙ aligned incentives ቢኖሩም ለኢንቨስተሮች ለአዲስ ኢንቨስተሮች በተለይ እንደ ሪስክ ነው የሚታየው so ያንን ሪስክ ከኢኩዌሽኑን ለማውጣት ለነሱ ትልቅ ነገር ነበረ አንድ መሆናችን then you have that third party risk የሚለው ይወጣል ማለት ነው ግን የእናንተ አክቲቭ ሮል ነበራችሁ አይደል ከዛ በፊት እንዳለ ፕላትፎርሙን ማኔጅ የምናደርገው ዲቨሎፕ የምናደርገው እኛ ነን አሁን አንድ ከሆናችሁ በኋላ ምን የተለወጠ ነገር so ብዙ የሚለወጥ ነገር እንደሚኖር አላሰብንም ነበር ግን ለውጦች ነበሩ አሁን በፊት ኤሪክ ኢፌክቲቭሊ የፓጋ ሲቲኦ ነበር ቺፍ ቴክኒካል ኦፊሰር በኮንትራክት ስንሰራ እሱ በሱ ቀጠለ ሳይመንም at this point አብዛኛው ስራ I don't know 60% ምናምን ፓጋ ላይ ነበር ጌዲዮንም አብዛኛው ስራ እዚህ ላይ ነበር ስለዚህ እነሱ በተረፋቸው man hours እና ባለን የተወሰነ ሎካል ቲም ነበር የቀሪውን ስራ የምንሰራው so ምን ተቀየረ ሁላችንም አሁን ፓጋ ላይ ሮል አለን so እኔ ሲኢኦ ሆንኩኝ ለኢትዮጵያ የኔም ዓላማ ፓጋን ኢትዮጵያ ለማምጣት ነበር so የኔ ሮል እሱ ነበር ሌሎቹ በቃ ኦፊሻሊ የፓጋ ግሎባል ቴክኖሎጂ ቲም ሊደርስ ሆኑ ማለት ነው እና ቀስ በቀስ ተቀየረ እኛ አንቲሲፔት አላደረግነውም ነበር በደንብ perhaps it made sense ግን it was difficult ምን ማለቴ ነው ስራችን በሙሉ ፓጋ ሆነ ባንፈልገውም ስታስቡት ትክክል ነው ትልቁ ቪዥናችን በቃ ፓን አፍሪካን ግሎባል ፊንቴክ ለመሆን ነበር ስለዚህ
ያለንን ሪሶርስ ፎከስ በሙሉ እዛ ላይ ማድረጉ ነው the rational sensible thing. Getting there was tough because እዚህ የነበሩንን ስራዎች በሙሉ አንድ በአንድ መተው ነበረብን እና እሱ ከባድ ነበር because ብዙ የለፋንበት ብዙ የሰራንበት ነገር ነበር እና በተጨማሪ እንዳልኩ ነው ኢቭን ብዙ አመት ብንተዋወቅም ቫልዩአችንም ተመሳሳይ ቢሆንም ያው እዚህ ኢትዮጵያ ኦፊስ ላይ አንዳንድ ኤክስፔክት ያላደረግናቸው ለውጦች ነበሩ ኢምፕሎይ ሞራል በዛን ጊዜ ደግሞ ብዙ ተርኖቨር አየን it was a milestone እና I think ማንኛውም የሆነ ማይልስቶን ላይ ነገሮች shaken up eventually settle እንደዛ በሚሆንበት ጊዜ ለውጥ ኤክስፔክት ማድረግ ትክክል መሰለኝ ግን we had a lot of turnover አንድሮም ጥቂት የነበረው ያንን ዜና ለቲም ብሬክ ማድረጉ I think it's not an easy it might be good ላንተ ለነሱ ደግሞ የገቡበት ኢንሰንቲቭ ሌላ ሊሆን ይችላልና exactly እንዴት ማኒፌስት እንደሚያደርግ እኛም እነሱም ሊያውቁት አይችሉም ነበር ጥሩ ነገር ነው አይደለም እኛም we're still yet to find out ግን I guess አንዳንድ ሰው በዚህ መልኩ መቀጠል አልፈልግም ብሎ ያላለ ብዙዎቹ የቀሩ አሉ ግን ለተወሰነ ጊዜ ሞራል ኢን ኦፊስ እንትን ትንሽ ተዳክሞ ነበር እና ቅድም ዲሲዥን ሜኪንግ እጃችን ላይ የነበረው ነገር በሙሉ ትንሽ ራቀ ዲሲዥኖች ከሌላ ቦታ ነበር የሚመጡት ስለዚህ ፍጥነትም ያው የምታጣቸው ነገሮች አሉ when you become ትልቅ ኦርጋናይዜሽን ስትሆንና ትንሽ ራስ ቶሎ የምትወስናቸው ነገር ሲሆን የሚቀየሩ ነገሮች አሉ እና ሊደር ያው አንዱ ብዙ መጥፎ ዜናዎች ዴሊቨር ማድረግ አለብህና ሰራተኛ ማሰናበድ ሊሆን ይችላል ዲሞት ማድረግ ሊሆን ይችላል ይሄ ትልቅ ነው ብዬ ነው how did you ወይም ደግሞ ወይም ደንበኛ ማጣት ሊሆን ይችላል የደንበኛ ክሪቲሲዝም ሊሆን ይችላል ያው ያንዳንዱ ቢዝነስ ራን የሚያደርግ ሰው ወይም ክሬዚ ታክስ ሊመጣበት ይችላል ከኤርካዎች ብቻ ጥሩ ዜና እንዳለ ሁሉ ብዙ የሚያስደነግጡ ዜናዎች ይመጣሉና እንደ ቢዝነስ ስራ አስኪያጅ ስትሆን እናን ዴሊቨር ማድረግ አለበት like how do you do that ጥሩ ጥያቄ well እኔ በተፈጥሮ directly ነው የምናገረው ሌላም ብዙም አልችልበትም so ትክክለኛው መንገድ I think directly በተፈጥሮም እንደዛ ነኝ እኛም እንደዛ ነን ግን ፓጋ ላይ ያየሁባቸው እዚያ ሀገር ያልተለመደ እንትን የማደንቀው ቢሄቪየር ነበር እንደ ሊደር እና ምንድነው ብትለኝ ትራንስፓረንሲ ስለ ቢዝነሱ ያለበት ኢቭን ፋይናንሻል ኢንፎርሜሽን ትራንስፓረንትሊ ነበር የሚወራው እንደዚህ ነው በዚህ ኳርተር የሰራ ነው እዚህ ጋር አልፈናል እዚህ ጋር ይሄን ያህል ብር ይሄን ያህል ይወራ ነበር ለኢንታየር ካምፓኒ at that point 320 ምናምን ሰዎች ነበሩ እና ኢትዮጵያ ውስጥ እሱ አልተለመደም ነበርና ሁሌ እያየሁት በጣም አሪፍ ነገር ነው እንደዚህ ትራንስፓረንት መሆን ብንችል ደስ ይለኛል ምናምን ልል ነበር so ለማንኛውም ዜና አሁንም ቢሆን with my team I think አንደኛ ሁሉንም ሰው እንደ አዳልት ትሪት ማድረግ እና በተቻለ መጠን as much as possible transparent መሆን and direct ጥሩንም መጥፎንም እኩል መናገር መደበቅ አያስፈልግም መጥፎን ጥሩ ነው ብለ እንትን አያስፈልግም ለምን እነዚህ ሰራተኞች የምትላቸው አንደኛ ያንተ ስኬት በጣም እነሱ እጅ ላይ ነው
እና ወደ መጨረሻው እኔ የገባኝ አንድ ኩባንያ its most valuable assets are its employees እቺን ነገር ነው ምናልባት እድሜ እየጨመረ ሲመጣ የሚገባ በፊት ሲባል ልትሰማ ትችላለህ ግን ወይ practically አይቻለሁ is most valuable እና እነሱን take care ማድረግ አለብህ ስለዚህ openly directly honestly ከነሱ ጋር communicate ማድረግ ለምን ያንተ መሆን አለባቸው ካላመኑህ እንደ ሊደር ካላመኑህ ያንተ አይደሉ ችግር በሚመጣበት ቀን እዛ ቆመው ላንተ አይቆሙ ስለዚህ ጥሩንም መጥፎንም they have to trust you trust ትልቅ ነገር ትልቅ commodity it's not a commodity ትልቅ value ያለው ነገር ነው trust ስለዚህ ያ ለጥያቄ መልስ ቢኖረኝ በተቻለ መጠን ትራንስፓረንት በተቻለ መጠን direct and honest መሆን that most valuable asset of yours your people your staff እሱን የምታሳድግበትና የምታበረክትበት ነገር አንዱ ከዚህ በፊት የነበረ ኢንተርቪው ላይ ያነሳው ብዙ የኛ ቢዝነስ ኮምፒቲቲቭ አይደለም ያ ደግሞ የሆነው አብዛኛው የሳፕላይ እጥረት ነው እንጂ ያለው በተለይ ኮሞዲቲ ላይ ይመስለኛል ያነሳው 5 አመት ይሆናል ኖርማሊ ኢንተርቪው 5 አመት ከምናምን ሆነታል መላ ላይ የነበረ ላይ ማለት ነው አሁን የኢትዮጵያ ታክስ ሴክተር እንዴት ታያዋለህ እና ፋይናንሻል ሰርቪስስ ደግሞ ከባንኮች ውጭ ያሉ የተለያዩ ፕሮዳክቶች ኢኮሲስተም እየመጡ ነው እኔ ከማውቃቸው ጊዜ ይሄ ነው the best ዲጂታል ኢኮኖሚ ላይ ለመሳተፍ ቴክ ላይ ለመሳተፍ እንደዚህ አይቸው አላቅም በብዙ አይን ስታየው አንዳንድ ነገሮች ብጠቅስልህ ሬጉሌሽን በፊት እኛም ያጋጠመን ፊንቴክ ላይ እንዳንሰራ አበረታች ሬጉሌሽን አልነበረም አሁን በጣም ለውጣል እንደምታውቁት አይደለም ባለፉት 5 አመት አዳዲስ የወጡ ቁልፍ ህጎች አሉ ሁሉንም በሚያሳትፍ መልክ ከሌላው ጊዜ የተለየ መንግስት እንደኛ አይነት እኛ ኢኮሲስተም ውስጥ ያሉትን በሙሉ ሰብስቦ አናግሮ ያሉትን ችግሮችን ተብሎ አሰላሰ ያወጣው እና ያኔ ትዝ ይለኛል ብዙ ስብሰባ ብዙ ጥያቄ በየቀኑ ፈረንጆቹም አብዛኛዎቹ ለመርዳት የሚፈልጉ ይመጡና ደሴም ጥያቄ ነበር የሚጠይቁ ምን ማድረግ እንችላለን ምንድነው የጎደለው at some point የኔ መልስ ምን ነበር በቃ ካሁን ወዲያ እኛ ላይ ነው ስራውን መስራት ነው እንጂ የቀረው ለጊዜው የጠየቅናቸው ነገሮች በሙሉ ተመልሰው እንላል ያልኩበት ጊዜ አለ እሱ ትልቅ ነገር ነው እንደዚህ ከማስታውሰው እንደዛ ብዬ ብዙ አላቅም ስለዚህ በቃ የቀረው እኛ ሰብቷስ እኛንን አሁን ኢኖቬት አድርገን ፕሮዳክት ሰርተን ለማርኬት አቅርበን ቢዝነስ ገንብተን የሚቀረው ስራ እኛ ላይ ነው ብያለሁ እሱ አንድ ነው ሬጉሌሽን ተቀይሯል I guess ኢኮሲስተሙ ያለው ታለንት ያሉት ግራጁዌቶች ኢቭን ያለው ኤክስፒሪየንስ በጣም ተስፋፍቷል ሲኒየር ኢንጂኒሪንግ ታለንት የመሳሰሉ ነገሮች I think አሁን ከበፊቱም ቢኖር አለ still በጣም ኤክስፒሪየንስድ በጣም ጎበዝ አሁን ለምሳሌ እኔ አዲስ ቴክ ስታርታፕ ልጀምርና ነገ ሲቲኦ ፈልጋለሁ ብል still ያስቸግረኛል እኔ የምፈልገው አይነት ሲቲኦ ለምሳሌ ለማግኘት ግን anyway is developed engineers አሉ and so forth infrastructure ተሻሽሏል cost of internet smartphone penetration even ሰው ለቴክኖሎጂ ያለው ተቀባይነት and so forth እና የተወሰኑ ማነቆች ነበሩ ዲጂታል ኢኮኖሚ አንደኛው was payments ምንም ቢዝነስ ብትሰራ ሞኔታይዝ ልታረጋው አትችልም ነበር because ዲጂታል ፔመንቶች አልነበሩም እሱ አሁን እንደምታውቁት አለ ኢኮሲስተሙ ከሞላ ጎደል አሁን ያበረታታል ለዲጂታል ቢዝነሶች
በተጨማሪ ደግሞ አይተናል አንዳንድ ሰክሰሶችን አይተናል ሶ ይቻላል ለሚኖም እንትን አለ ሶ ከነበረው አሁን it's the best time ግን still I think ብዙ የሚጎሉት ወይም ለኢትዮጵያ ዩኒክ የሆኑ አንዳንድ ቻሌንጆች አሉት እንዳልኩ I think human capital still ችግር ነው እና አሁን ከኮቪድ በኋላ which was about Paga እና እኛ አንድ የሆንበት ጊዜ በኋላ ያየነው ችግር በጣም ብዙ ስታፍ ለአውትሶርሲንግ ስራ እናጣለን ሶ ታለንት ግሎባሊ ነው ኮምፒት የምታደርገው እዚሁ ኢትዮጵያ ቁጭ ብሎ ግሎባሊ መስራት ይችላል ሶ ያንን ታለንት ስበ ለማምጣት ኢትዮጵያ ውስጥ ለመስራት ስቲል ቻሌንጅ ይመስለኛል በስት ታለንት ይወጣል አሁንም ከሀገሩ እዚህም ሆኖ ስቲል ለውጭ ነው የሚሰራው ሶ the best and brightest minds ብዙ ጊዜ ስቲል ኢትዮጵያን ከመገንባት ሌላ ሀገር ነው የሚገነባው እና it's understandable because ያለው ልዩነት የመክፈል አቅም አሁንስ ምንድነው አሁን ወደ ስታርታፑ ንግባና እንዴት ታየዋለህ ስታርታፑን ሲን አሁንስ ያለ ሮል ምንድነው ሶ ስቲል ገና ነን በጣም ገና ነን አሁን ያለኝ ሮል 14 አፍሪካ ሀገሮች ላይ እሰራለሁ እና ኢትዮጵያ ስቲል በጣም ወደ ኋላ ቀርታለች in terms የስታርታፕ አፍሪካ ውስጥ ያሉ ሀገራት ናቸው አፍሪካ ውስጥ ያሉ ሀገራት የስታርታፕ ማቹሪቲ የኤክሲኪዩሽን ካፓሲቲ ኢቭን የቢዝነስ አይዲያው እንትን the maturity እንዴት የታሰበበት the sophistication of the business በጣም ልዩነት አለን ሶ ገናነን በጣም ገናነን ዛሬ እንደውም ሳሳት ላይ ሳወራ ነበር በጣም ብዙ ሰፖርት አለ እንደዚህ አክሰለሬተሮች እዚህ የሚታወቁ አሉ ብዙ ፕሮግራሞች አሉ ወጣትን ለማበረታታት ስታርታፕ ምናምን ይባላሉ ግን ኢቭን አሸናፊ ተብለው የሚወጡት ከነዚህ አሁን ሳያቸው from like an investable perspective or ሊሳካላቸው ይችላል ወይ የሚል perspective ገናነን እና I'm still thinking እዛ እንዴት ነው እዛ የምንደርሰው የሚለውን still እያሰብኩበት ነው ገናነን ብዬ አስባለሁ ምንድነው የሚጎሉት ነገሮች ብለህ ታስባለህ ገና እንድንሆን ያደረጉን ነገሮች I think ብዙ ሚዲያም attention ስላገኘ አንዳንድ ሰክሰሶች በተለይ ኢቭን ኢትዮጵያ ውስጥ ሳይሆን ውጭ ሀገር የስታርታፕ ሰክሰስ ጎልተው የሚታዩ አሉ እሱ ስላለ ሰው ያምንበታል ግን ሪያሊቲው is ከስንት ሺው ነው ተወሰኑ ነው ሰክሰስፉል ነው ሶ እንደዚህ ሰክሰስ ስቶሪዎች ዩኒኮርን ይባላል እንደዛ አለማግኘታችን አያስደንቀኝም ገና because they're few and far between እና እንደርስበታለን ግን I think የምመለሰው ያን በፊት ሳወራቸው የነበረው ኢትዮጵያ ሮ ታለንት አለ ሰፊ ህዝብ አለ ምንም የሚያቅተን ሰዎች አይደለንም ግን ኤክስፒሪየንሱ የለንም ኤክስፒሪየንስ ስልህ አሁን ከኢንቨስተር ፈንድ ወስደህ አንድ ካምፓኒ አሳድገህ ኢቭን ኢንቨስተሮች ማኔጅ የማድረግ ኤክስፒሪየንሱ የለም እኛም አንዴ ሞከር ነው በቃ ብዙ ነገር ተምረናል ግን ይሄን ያህል ኤክስፒሪየንስ አለን ማለት አይቻልም ሶ ኢኮሲስተሙ ገና ማቹር አይደለም ኢንቨስተሮች ራሱ ኢትዮጵያ ውስጥ ብዙ የሉም አንዳንድ የሚያግዷቸው ነገሮች ነበሩ በተለይ ስታርታፕ ላይ ኢንቨስት ለማድረግ በፊት የነበረው ህግ ከ200 ወይ $150,000 በታች ኢንቨስት ማድረግ አትችልም ስታርታፕ ላይ ብዙ ጊዜ 25,000 maybe 50,000 እንደዚህ ያለ ነው ኤንጀል ኢንቨስትመንት የሚጀምረው ሶ እዛ ላይ ኤክስፒሪየንስ ያጠራናል ኢቭን አንድ ቢዝነስ
በትክክል መስራት or አንድ ፕሮዳክት አንድ አሪፍ ፕሮዳክት ምንድነው የሚመስለው የሚለውን ራሱ የሚያውቅ ሰው ብዙ የለም አሁን on your day to day የምትጠቀማቸው አፕሊኬሽኖች I don't know ውስን ናቸው ምን ትጠቀማለህ አሁን እዚህ ራይድ ሌላ ምን ትጠቀማለህ ሎካሊ ሜሪ ፖድካስት ምናልባት ቴሌብር እሺ ቴሌብር so my point is so entrepreneur startup what a good product looks like የሚለው ራሱ just experience የለውም because doesn't live it ውጭ ሀገር እኮ everything with public transportation ምን የሚያስደስትህን ነገር ታየዋለህ አሁን ማአት ቢዝነስ አይዲያ አለው I have an app I have a website ስትጠቀመው ግን የሆነ ችግር ያጋጥማል እና the thing about tech is switching costs are low አንድ ሞክረው ካልተሳካ የሚቀጥለው ነው ያለው ነው የምትለው so product design እና valuable service ምን እንደሆነ ራሱ ገና ነው we're seeing it አሁን ያው እንዳልከው ቴሌብር አለ ራይድ እና ምንድነው ቀላል አይደለም value add ለማድረግ with frictionless ሰውን ማስደሰት ማለት ብቻህንም ብትሆን ተጠቅመህ ፈገግ የምትልበት ነገር you know wow ጠቀመኝ I'm going to go tell ጓደኛዬን or ባለቤቴን እንደዛ ነው successful startup የሚፈጠረው so product design ላይ ገና ነን ብዙ ምክንያቶች ይኖሩታል አንደኛው I'm just thinking is experience ራሱ የለንም አሁን I was in London last week እኔም እንግዲህ አንዳንዴ exposure I'm not exposed የሆነ city mapper የሚባል አፕ ኤርፖርት ስደርስ እንደውም ከኢትዮጵያ አንድ ጓደኛ ያገኘው ነው ሲቲ ማፐር የሚባል ነገር አለ እሱ ዳውንሎድ አድርጋ ላይ ሲቲ ማፐር ምንድነው ከአንድ ቦታ ወደ ሌላ ቦታ የምትደርስበት አፕሊኬሽን ነው now you might say ይሄ ጉግል ላይ ያለ አይደል እንዴ እና ጉግል is amazing until you see city mapper እና ተጠቀምኩበትና አዛይ ዋው ነው ያልኩት በቃ መሄድበትን ያያው ዘነ ባስ አሁን እዚህ ደርሰሃል እዚህ ጋር ምናምን እና even ጉግልም ያለ ከጉግል ኤክስፒሪየንሱን አሻሽሎታል እና እሱን ራሱ እኔ አይቻዛክ አይኔን ከፈተ you know እና good product design ቅድም እንዳልኩ ነው እኔ ኢትዮጵያዊ ሆነን ማንም ሰው ከሌላ ሰው ይሄን ያህል ዲፈረንት ነው ብዬ አላምንም it's just environmental shape ያደርጋል ግን ማምነው አንድ ነገርን ለመጠቀም በተለይ የድሮ behavior ትተህ ወደ አዲስ ነገር ወደ ቴክኖሎጂ ለመምጣት ከፈለክ ያ ቴክኖሎጂ ከዚህ በፊትም ስል ሜቢ ሰምተኛል 10 እጥፍ መሻል አለበት ካለው ካሽ ቴሌብር ኦኬ ይሄንን ሃይፖቴቲካሊ ልጠይቅ ይሄንን ጥያቄ ግን ቴሌብር ሰው የሚጠቀመው ኦልተርናቲቭ ካሽ ነው ተከከለ ከካሽ 10 እጥፍ ስለሚበልጥ ነው አይደለ ሌሎች ነገሮች እንዳሉ ሆነው ግን በthat order of magnitude ስለሚሻል ነው እና ሰውን ማሳመናል ለምን ገበሬ አይሆንም ቴክኖሎጂ እንዳልኩ ነው ቅድ ተጠቅሞ ባያቅም ካልጠቀመው ይተዋል so your product design has to be excellent it has to be የሚያስደስት እና ይቀረናል እዛ ላይ ለምሳሌ I use ለምሳሌ wise have you used wise yes እኔ እሱን ስጠቀም እንዳልኩ ነው ለራሴ ለሚያይ ሰው ይሄ ሞኝ ሰው ለራሱ ያወራል ልጅ ግን አይቼው በቃ like wow ደስ አለኝ እና ለስንት ሰው ነግሬያለሁ that's good product design እኔ ካየኋቸው በኔ in my opinion anyway that's one of the things እና yeah those are some of it ይቀረናል ጀምረናል it's the best time that I've ever seen it but we still have ረጅም መንገድ አለን ፊት ለፊታችን I think ቀደም ከነሳቸው አንዳንድ ነገሮች ሮንግ ኢንሰንቲቮችም ያሉ ይመስለኛል አሁን ብዙ ጊዜ በኢንኩቤሽን በግራንት በመናምን የሚደረጉ ውድድሮች ያው የዛ ድርጅት ምናምን ኢንትረስቶች አግሪካልቸር ላይ ኮና አግሪካልቸር ላይ እና ያ ማሸነፍ ቢዝነስ ቫሊዴት ያደርጋል ምክንያቱም ኢንሰንቲቭ የተለየ ነው ቢዝነስ ደግሞ የሚከፍል ደንበኛ ማግኘት
ወይም ደግሞ ያ አሳምኖት ነገ ብዙ ሪተርን ይሰጠኛል የሚል ኢንቨስተር ማግኘት ነው እና ብዙ እንደውም ትክክለኛ ኢንተርፕረነሮች ብዙ ጊዜ እነዚህ አይነት ቦታ ላይ የሚገኙ አይደሉም ከዛ የሚርቁ ናቸው ያ ደግሞ probably ብዙ ፖፑላር ሚዲያ ከቨሬጅ ስላለው it might give a lot of wrong የሆኑ ነገሮችን ለብዙ ኦዲየንስ ማለት ነው ምክንያቱም በዛ ቢዝነስ ወይም የሚከፍል ደንበኛ ወይም የሚያምን ኢንቨስተር ኢቫሉዌት አድርጎ ያንን ያስፈልጋል ከዛም የሆነ የስራ ላይ ሰርቶ የነበረ ሰው ሞር ችግርም ኖቲስ የማድረግ የተወሰኑ ዕውቀቶችንም ኔትወርኮችን ቢውልድ የማድረግ እንትን ይኖረዋል ዳን እንትን ከሚል ሰው ግን ሁሉም በየትም ሁሉ ቢሳካለት ጥሩ ነው ሌላኛው ቅድም አይ ቲንክ ኢምፖርታንት ነገር ያነሳው ይሄ ብዙ ጊዜ እንትኑ ይሄ ካፓሲቲ የለም ይባላል ግን ካፓሲቲውም ለመኖር ኢኮሲስቴም ያስፈልገዋል ለምሳሌ አንድ ሰክሰስፉል ስታርትአፕ ቢኖር ኑሮ እዛ ላይ የሰሩ ሰዎች ሌላ ቢመሰርቱ it could be successful መሆን ይችላሉና overall ecosystem is too early to really manufacture በጣም ስትሮንግ የሆኑ ስታርታፖችን እና አንዳንዶቹ ደግሞ ቢዝነሶች ከዚህ በፊት ካንተ ጋር ያወራን ነበረ ትልቅ ይመስላል ሌላ ሀገር ላይ ስላለ ኢትዮጵያ ላይ ሲመጣ ስሞል ማርኬቶች አለ ፉድ ዲሊቨሪ ማርኬት ብታየው ከስኬል አንፃር ስታየው ውጭ ሀገር ላይ it could be big ኢትዮጵያ ውስጥ ግን ምን ያክል ትልቅ መሆን ይችላል አንተም early investor ነበር ከዴሊቨሪ አድስ ላይ እንደዚህ I'm nodding my head ጥጋቡ አንተም ስላለህበት ታውቃቸዋለህ ትክክል ዲስቶርሽኖች አሉ እና እኔ ምናልባት the best way ይሄንን ለማስረዳት አሁን የምሰራበት role እና ኩባንያ it's called Renew Capital our mission is በእንግሊዝኛ to change the way the world views Africa from giving to investing እኔ ብዙ ጥቅም አለው multilateral bilateral aid donor aid ብዙ ጥቅም አለው በዛ ኩል ደግሞ ዲስቶርሽን የሚፈጥር ነገር አለ አሁን እንትን እንዳልከው እና I believe market ነው ትክክለኛው የሚወስነው አንድ ነገር sustainable እንዲሆን የሚወስነው አንተ የሆነ ችግር ሶልቭ አድርገህ ሶልቭ ስታደርግ የሆነ ቫልዩ ኤክስትራክት ማድረግ ከቻልክ እንደዛ አይነት ሀሳቦች ብቻ ናቸው ሰርቫይቭ ማድረግ ያለባቸው ብዬ አምናለሁ ስለዚህ አሁንም ቢሆን donor funded or donor funding የሚተዳደሩ ወይ በጣም አቴንሽናቸው ወደዛ ይሄደ from a business perspective from an investor perspective እኔ ብዙ አይመቸኝም so አንድ ዲስቶርሽን ነው ኢትዮጵያ ውስጥ ሌላ ያለው ዲስቶርሽን የተሻሻለ ነው ግን መንግስት በጣም ሄቪ ሃንድ አለው ኢኮኖሚ ውስጥ በፊትም ነበር አሁንም ቢሆን አንዳንድ ነገሮች አይበታለሁ maybe specific መታነሳቸው ሬድ ፍላጎች ግሪን ፍላጎች ኢቫሉዌት ስታደርግ ስታርታፕ እና ፋውንደሮችን እኔ ባለኝ ኤክስፒሪየንስ እና አሁንም የምሰራበት ኢንቨስት የምናደርገው early stage ነው angel what's called seed and pre-seed so very early stage ቢዝነሶች ናቸው ምን አላቸው ብትለኝ ፕሮዳክት አላቸው ቢቻል ማርኬት ውስጥ ኦልሬዲ ገብተዋል so product market fit የሚባል ነገር አለ ያ ፕሮዳክት ማርኬት ውስጥ ቴስት ተደርጎ ቫሊዴት ተደርጓል ወይ that ትክክለኛ ችግር እየፈታ ነው በዛ ላይ ደግሞ ቫልዩ ኤክስትራክት ማድረግ ትችላለህ ወይ ቫልዩ ኤክስትራክት ሳታደርግ በጣም አሪፍ ነገር መስራት የምትችላቸው ነገሮች አሉ ግን ቢዝነስ ሞዴል ፕሩቭን ነው ወይ ኮንቪንስ አድርገሃል ሰው ለዚህ ሰርቪስ ለመክፈል በቂ ሰው ኮንቪንስ አድርገሃል ወይ ግን ስቲል ይሄን ያህል $100,000 የሚቆጠሩ ወይ $100,000 የሚቆጠሩ ወይ ገቢ ወይ ካስተመሮች ላይኖራቸው ይችላል that's okay early stage በመሆኑ so እንደ just እኔ ያለሁበትን ስፔስ ዲስክራይብ እያደረኩልህ ነው so እዚህ ስፔስ ላይ እንደ ፒውርሊ ለምሳሌ ፋይናንሻል ስቴትመንት አይተህ
ካልኩሌት አድርገህ የምትወስነው ነገር አይደለም። ብዙውን ውሳኔ የሚወስነው is the founder and the team, because most likely ያላቸው አይዲያ የዛሬ ዓመት 10 ሊቀየር ይችላል። ምን ይሰራል ምን አይሰራም ፒቨት ሲያደርጉ፣ ግን ያ ቲም ታምንበታለህ ወይ ነው። እሱ ነው አንደኛው ትልቁ ነገር። ከዛ በተረፈ ቪዥናቸውንና ፕሮዳክታቸውን በደንብ ኮሚኒኬት ማድረግ የሚችሉ። አሁን አንዳንድ ፋውንደር ፒች ያደርጉና ስቲል ምንድነው ኤግዛክትሊ የምትሰሩት ያስብለኛል። ለእኔ እንደዛ ዲስክራይብ ማድረግ ካልቻሉ እንዴት ነው ለካስተመሮቻቸው ይሄ ይጠቅማል እንደዚህ ነው የሚያደርግልህ? ቢካዝ በቀላል ቋንቋ ነው ለካስተመር ማሳመን ያለብህ። ሶ ኮሚኒኬት የማድረግ ችሎታቸው እና ኢንስፓየር ኦልሶ ቪዥናቸው ትልቅ መሆን አለበት ለኢንቨስተር። ኢንቨስተር እንግዲህ ትንሽ ቢዝነስ በየወሩ የተወሰነ ዲቪደንድ ለማግኘት አይደለም ኢንቨስት የሚያደርገው፣ ትልቅ ይሆናልና ማልቲፕል ጊዜ በእጥፍ ኢንቨስትመንትን መልሳለሁ ይላል። ሶ ቪዥናቸው ኢንስፒሬሽናቸው አንተንም ኢንስፓየር ማድረግ ይኖርበታል። ትልቁ ነገር የተማርከው ቢዝነስ ላይ ምንድን ነው? ሁለት ነገር። ሞስት ኢምፖርታንት to be able to መሸጥ መቻል፣ ለካስተመር ለኢንቨስተር አይዲያን መሸጥ መቻል። ሁለተኛ ኤምፕሎዮችህ your most valuable asset። እሺ አዲስ ኦፖርቹኒቲ ሲመጣ እንዴት ቴስት ታደርጋለህ? አምንበታለሁ እና ሁለት ትልቅ ነገር ነው ወይ? ለምን ትንሽም ትልቅም ነገር የምታጠፋው ሰዓት ኦልሞስት እኩል ነው። ስለዚህ የማይርዝባው ትልቅ ነገር ላይ ጊዜህን ብታጠፋ ይሻላል። ከፍተኛ ሚስቴክ ሰራው ብለህ የምታስበው ቢዝነስ ላይ your most expensive mistake? not willing to compromise. አንዳንዴ you have to lose to win እና በጣም ሪጂድ የሆነ አቋም መውሰድ even if you think it's principled. I mean well you have to be principled, ግን compromise I think in negotiations ትልቅ ነገር ነው። በጣም ደስ ያለ ቀን ቢዝነስ ላይ እየሰራ I think የመጀመሪያ ኮንትራክታችን ስንፈርምና I think also የኢሲኤክስን ስናሸንፍ I think that was raw። በቃ ደስታ that was የቢዝነስ ስንጀምር ከነበሩን የመጀመሪያ ሰክሰሶች እነሱ ነበሩ። ስለዚህ እነሱ ትዝ ይሉኛል። እሺ ለሌላ ኢንተርፕረነሮች የምትመክራቸው ነገሮች? አንደኛ just do it, just start። ብዙ አባባል አለው ግን just start። ብዙም አታስቡበት። በተለይ you're young እኔ ቅድም ዲስክራይብ እንዳደረኩልህ ብዙም ሳናስብበት ነው የገባንበት። ጥቅምም አለው ግን ካልጀመርክ የትም አትደርስም እና ሩቅ ነው መሄደው የዛም መቼም አልደርስም ካልክ መቼም አትጀምር። just start። እሱ አንድ ነው። ሁለተኛ don't quit። don't quit if you're intelligent enough succeed የማታደርግበት ምክንያት የለም quit እስካላረክ እና grit ይባላል። አሁን entrepreneur ላይ grit is a quality በቃ it's rare ካገኘኸው ግን it's amazing። so don't quit, keep going። just በመገኘትህ በመኖርህ ታገኛለህ እድል someday or another። እድል በለው ግን አንተ እዛ ስላለ ነው እድሉ የሚያጋጥምህ። don't quit so start and don't quit። nice that's it። እሺ ይሄ ውጤታማ የመሆን ቅድም happiest ላይ እያወራን ነበርና ከሱ ነው እንደውም የተወሰደው። ይሄ ውጤታማ ለመሆን ምን ያህሉ እድል ነው ምን ያህሉ ደግሞ hard work ነው? አንድ ቀን happiest ላይ ቀርቤ ይሄንን ቢጠይቀኝ እንዴት መልሰዋለሁ ብዬ ባዳመጥኩ ቁጥር አስበው ነበር የራሴን ፖዚሽን። yeah it's luck is important። luck አለ we got our first contract with luck. we call it luck። ከፓጋ ጋር የተገናኘነው kind of lucky ነው just ሰው በመታወቅ ግን አንተ በመገኘትህ ጊዜው the right time the right place just በመኖርህ
እዛ የምትገኘው it's not luck ሰርተህ ሞክረህ ስለተገኘህ ነው እና you know keep going እዛ በመኖር ራሱ ጥሩ ነገር ያጋጥምሃል የሚለው በአንተ ጥረት ነው so it's a combination ፐርሰንቱ አልሰጠኝም እኔ ቁጥራን ነው ፐርሰንት አልጠየቀኝም እንደ ሃርድ ወርክ ደግሞ የሃርድ ወርክ ሰብስቲቱት የለም ኤክሰል ለማድረግ ልጆችንም ላስተምራቸው የምፈልገው ለመለየት ስራ ይፈልጋል ስለዚህ እሱ ነው I don't know 75% hard work 25% luck አይ ግዜ ላይ ደበጨበረ ፈልቀው አዳም ያለው ላይ ማለት ነው አሁን የፓጋው ሰውዬ ብዙ ሰው ያውቃል ገብቷል አይደል ኢንዲያም ሂዷል ናይጄሪያም ብዙ ሰው ያውቃል ዩኤስ ላይም ብዙ ሰው ያውቃል ሌላኛም ማናቃቸው የሚያውቃቸው ሰዎች ያውቃል ግን ከአዳም ጋር መስራት ይችላል እና I think there is no ከዛ ደግሞ ስለ ላክ ምንም ኮንትሮል የምታደርገው ነገር አይደለም እና ብዙ ጊዜ ወደ ስለ ለላክ ብዙ ቦታ በሰጠ ቁጥር ወደ ኤክስኪውዝ ነው ወደ ኢንአክሽን ነው ድራይቭ የሚያደርግ ዲሌ ነው እንደዚህ ያረገ እንዳለ በቃ ተሰራለ በቃ ላይክ የላክ ላይክ ሪድ እየጨመረ ይሄዳል እና I think በተለይ ደግሞ ብዙ ለማይሰራ ሰው በጣም ለላክ ብዙ ቦታ ይሰጣዋል እንጂ ላኩም የሚያገኘው እዛ አካባቢ አዳም እንዳለው እየሰራኛ እየተንቀሳቀሰ ያለ ካፓብሎ ነው የተገኘ ሰው ነው ትልቅ ልዩነት አለ ሌላ ዓለም ነው ራሱ ያው በራስ ጥረት የራስን ዓለም መፍጠር ትችላለህ ግን ያው የምትጀምርበት ኢኳል አይደለም አይ ሲ አንድ ሌላ ልጠይቅ ግን እኔ እዚህ ላይ ካሌለው ተጨማሪ ብዙ ፓርትነሮች ነበሩ ወደ ጎን ወደ ላይ ወደ ታች ብቻ how do you what are key things መታያቸው ፓርትነር ኦን ቦርድ ለማድረግ በጣም ጥሩ ጥያቄ again ልጆቼ እንደምሳሌ ልጠቀም ግን አንተን ሰው የሚያረጋ አካባቢዎች ያሉት ሰዎች ናቸው እና እኔ በጣም again እድል የታደልኩት አካባቢ የነበሩት ሰዎች በተለይ my business partners በጣም አነሳስቶኛል achieve ማድረግ የምችለው የቻልኩት በጣም ልዩነት ፈጥረውብኛል ሁሌም ብለው ለልጆች even የምትመርጧቸው ጓደኞች በጣም ኢንፍሉዌንስ አላቸው አንተ ላይ ሶ ፓርትነርም እንደዚህ ነው አንደኛ ለስታርታፕ ብቻ ናትጀምር ወይ አትጀምሪ ሚስማማ ፓርትነር ፈልጉ because it's lonely ከባድ መንገድ ነው አንዱ ሲደክመው አንዱ ይቀጥላል አንድ ሰው ደግሞ ሁሉንም ነገር ጎበዝ መሆን አይችልም ስለዚህ ኮምፕሊሜንተሪ ፓርትነር ፈልጉ ይሄ ቅድም አላልኩትም እንጂ በጣም ወሳኝ ነገር ይመስለኛል find a co-founder find two co-founders ኮምፕሊሜንት የምትደራረጉ ሌላው ነገር ኮምፕሊሜንት መደራረጋችሁ ጥሩ ነው አሁን እኔ ሳይመን ኤሪክ ጌዲዮን በጣም ኮምፕሊሜንተሪ ነበር ውሳኔም ስንወስድ አብዛኛው ጊዜ አለን ካራክተሮች አሉ እኔ በጣም ዲሊብሬት ነኝ ብዙ ነገር አስቤበት ነው ኤሪክ ኢምፐልሲቭ ነበር ሳይመን በጣም ሎጂካል ነው ሶስታችን አንድ ላይ ስንሆን usually የምንወስነው ውሳኔ more or less ጥሩ ውሳኔ ነበር ማለት ይችላል so complimentary ሁለተኛ trust እና respect በቃ non negotiable እና እንደውም ከቢዝነሱ ይበልጥ የኛ ሪሌሽንሺፕ እና ፍሬንድሺፕ ሁሌም ይበልጥብናል ስለዚህ በቢዝነስ በገንዘብ ሳይሆን በሪሌሽንሺፓችን ገንዘቡን ትተህ more important than that was our relationship እና እስከዛሬ በጣም ቅርብ ጓደኞቼ ኮንፊደንት ሪስፔክት ማድረጋቸው ማምናቸው ሰዎች ናቸው ጥሩ በጣም የመጨረሻ ሁለት ጥያቄዎች ናቸው ያሉን አንደኛው የአዳም ፊቸር ምን ይመስላል ምንድነው ነው መስራት እስቲ ካወቀው ለኔም ንገረኝ እባክህ ኒንጃ ቴክኖሎጂ በጣም ኤክሳይት ያደርገኛል ፕሮዳክት ዲዛይን በጣም ኤክሳይት ያደርገኛል ስንት ገና ያልተሰራ ነገር አለ ኒንጃ
ስለዚህ another venture ጀምራለሁ አልጀምርም ምናልባት ካልሆነ በሌላ ሮል ቬንቸሮችን ስታርታፖችን ሰፖርት ማድረግበት እንደ ኢንቨስተር እንደ ሜንተር እነዚህ ነገሮች ይታዩኛል ከአፍሪካ መውጣ አይመስለኝም ከኢትዮጵያም በወጣ I think አስፍቼ እንደማይ እርግጠኛ ነኝ ለ20 ዓመት ኢትዮጵያ ውስጥ ብቻ ነው ያየሁት አሁን ከአፍሪካ ውስጥ ማየት ፈልጋለሁ ፕሮፌሽናሊ I think አቅጣጫው ወደዛ ነው የሚሆነው ቴክ ነው ወደ ቴክ I mean also I think የምታውቀውን ነገር መስራት ጥሩ ይመስለኛል even ያኔ ከሶላር ወደ ቴክ የመጣሁበት ቴክ ነበር ማቆ እና ወደ ማቆ enjoy ወደ ማረጋው ነገር ነው ያደላሁት I think it's important እና አሁን ባለሁበት ደግሞ ልጆቼ ትልቅ የማይንድ ስፔስን የሚወስዱበት ጊዜ ነው ሁለት ቲኔጀሮች አሉ ህይወታቸው ካንተ እጅ ወጥቶ ወደ እነሱ ማስተላለፍበት ነው ስለዚህ እዛ ላይ ብዙ ስራ ይጠብቀኛል ለሚቀጥሉት 5 ዓመት እንደዚህ I think ትልቁን ፎከስ የሚወስደው እሱም አንዱ ነገር ሳይሆን አይቀርም በጣም ደስ ይላል በህይወት የተማርከው ትልቁ አንድ wisdom ምንድነው ላይፍ wisdom ዋው ከባባዶችን ጥያቄ ወደ መጨረሻ ነው እንዴት ትላላችሁ ያ ኤክሰርሳይዝ እያረክ እንድትቆይ በህይወት የወሰድኩት አንድ wisdom I think ከሁሉም ስለ ቢዝነስ ነው ይሄ ፖድካስት ስለ ቢዝነስ ነው ያወራ ነው it's not the most important thing at the end መጨረሻ ላይ ምን ያህል ብር እንደሰራ ምን ያህል ቢዝነስ እንደሰራ ሳይሆን አካባቢህ ያሉ ሰዎች ናቸው ስለዚህ the most important thing relationships ናቸው ከልጆች ጋር ከባለቤት ጋር ከጎረቤቶች ጋር ከእናትና ከአባት ጋር ያ ነው ማተር የሚያደርገው I think ሳስበው የዛሬ 30 40 ዓመት 50 ዓመት ካኖረኝ መጨረሻ ላይ ቁጭ ብዬ ማስበው ብር አይደለም ፕሮፌሽናል ሰክሰስ አይደለም ያ አካባቢ ያሉት ሰዎች ናቸው እና ብዙ ጊዜ ስትሯሯጥ ወጣት ያለህ ይሄንን ፕራዮሪታይዝ አታረገው maybe rightfully so ግን ሪሌሽንሺፖችህን መጠበቅና ልክ ስራ ላይ የምታወጣውን ጉልበት አንተ ሪሌሽንሺፕ ላይ ካወጣህ ተደስተህ የምትታወሰው የምትሆን ይመስለኛል I think የሆነ ሰዓት ነው እሱን ትነቃው የሚመስለኝ ብዙ ጊዜ ወጣት ስትሆን በጣም ሁሌ ትኩረት ሩጫ ላይ ነውና የሆነ እኔ ብዙ ጊዜ እንደውም ይሄ እንደዚህ አይነት ነገር ማስበው ለቅሶ ቤት ሲሄድ like ሂት የሚያረጋኝ ሲጀመር ማለት ብዙዎቻችን እዚህ ለቅሶ ቤት ውስጥ ላይ ያለ ሰዎች ከመቶ ዓመት በኋላ ኤግዚስት አናረግም ብዙ ነገር ምን ለፋው ምን ደክመው just doesn't matter እና ያ የሆነ ሰዓት ነው actually በተለይ ወጣት ስትሆን it's hard ብዙ ጊዜ ስላለ ምትሰራው አቺቭ ማድረግ ምትፈልገው እና እንደ ሰውም ደግሞ ስታስበው ደግሞ የሆነ ነገር has to keep you busy ወጣት ሆነ ደግሞ የሆነ እሱንም ባላንስ መጠበቅ አንዳንዴ እሱ ነው አንዳንዴ በጣም እንትን የሚለኝ ዳይለማ የሚሆንብኝ ምን ያህል ባላንስ ማድረግ አለብህ ፕሮፌሽናሊ ኦር በስራ የምትሄድበትን መንገድና ሪሌሽንሺፕህን ወይስ እንትን እያልክ ብሄድክ ቁጥር ነው ያንን ባላንስን እየጨመርክ ያለ like you know እድሜ ወይም ልጆች ብዙ ባፈራ ቁጥር ነው ወይስ what do you think about that ይቀየራል your priorities ይቀየራሉ በእድሜ በተለይ እና I think ትክክለኛው እንትን is balance እና ብዙ ነገሮች ባላንስ ማድረግ አለ ጤናህን relationships ስራህን ስለዚህ ለሁሉም ነገር ጊዜ ያለው ይመስለኛል በጊዜው ነው ግን ባላንስ እያረክ የምትመጣው ማለት if you're lucky አለበለዚያ ጊዜውም ሊያልፍ ይችላል በ60 በ70 ዓመቴ ሪሌሽንሺፖች ላይ ፎከስ ላርግ ብትል I don't know ምናልባት አልፎ ሊሆን ይችላል ደግሞ ግን I think also I think
for the younger generation still አርጅቻለሁ ብዬ አላስብም ግን ራሴን ለምሳሌ በ20 እና በ30 ዓመቴ ባስብ ጊዜ was a commodity ጊዜ አያልቅብህም እንደውም ይበዛብሃል አይደል እሱን አስተሳሰብ መቀየር ብችል ጊዜ is limited ትልቅ ነገር ለመስራት ጊዜ ይፈጃል በተለይ ኢትዮጵያ ጊዜ ይፈጃል እንደውም እኔ የማስበው በ10 ዓመት ይፈጃል የሆነ significant ነገር ለመስራት እና እስቲ ህይወትን በ10 ዓመት ዩኒት ብታስበው ስንት ዩኒት አለ በደም ፕሮዳክቲቭ 5 6 7 I don't know maybe I don't know እስቲ 5 እድል አለ የሆነ ነገር ለመስራት each one is valuable ስለዚህ I would also say to the young ጊዜ is not infinite plan አርጉ እና long term ማሰብ መቻል ቻሉ ለወጣት ከባድ ነው ከ5 ዓመት አልፎ ማሰብ maybe ከ10 ዓመት አልፎ ማሰብ ከባድ ነው ግን ያ አንድ የሰማሁት ነገር ነበር አንተ እንዳልኩ በእድሜህ ዛሬ አንድ ነገር ብትጠይቀኝ እና የዛሬ 20 ዓመት ብትጠይቀኝ ወይ በፊት ወይ ወደፊት ብትጠይቀኝ የምሰጠው መልስ is completely different because I'm different እና እንዴት ነው ዛሬ 20 ዓመት እንዴት ነው የማስበው ብለህ መገመት ከባድ ነው ግን አለ አንድ አንድ ሜተድ አለ ካንተ 20 ዓመት የሚበልጥ maybe similar የሆነ ሰው አማክር አጠይቀው እስቲ እንዴት ነው የምታስበው ዛሬ ስለምንድን ነው የምታስበው እና እኔ እንደዛ አይነት ሰው አለኝ እና ሁሌ ነግረዋለሁ and I've been lucky በጣም ቫልዩአችን ምናምን ተመሳሳይ ነውና እሱም የሚያረጋቸውን ነገር እያየው ኦኬ የዛሬ 10 ዓመት ምናልባት እንደዛ ነው መሆነው ስለዚህ ራሴ ባልሆንም እንደ ፕሮክሲ መጠቀም ችያለሁ ስለዚህ ወጣት ከሆናችሁ ከናንተ በፊት ያሉትን አማክሩ ተነጋገሩ አትፍሩ ሻይ የመሆን ወይም የመፍራት ነገር አለ እነሱ ለምንድን ነው እኔን የሚያናገሩኝ ግን አትፍሩ ሄዳችሁ አውሩ ጠይቁ I think ወደፊት ፊውቸሩን ማየት የሚቻለው በሌላ ሰው አይን በሌላ ሰው ኤክስፒሪየንስ ይመስለኛል Thank you በጣም አደም በጣም ብዙ ነገር ተምረናል ስለ ቴክ ስለ ላይፍ ስለ ኢንቨስትመንት ተምረናልና ጥሪያችንን አክብረህ ስለመጣ ያለውን ነገር በሙሉ ፍሪ ሆነ ስላካፈልከን በጣም እናመሰግናለን እሺ እኔም በጣም አመሰግናለሁ ጊዜው በጣም ቶሎ ነው ያለፈው which means I had fun and I was completely present ስለዚህ እናንተንም አመሰግናቸዋለሁ ቅድም ያልኩ ነገር አለ በጣም ትልቅ ነገር እያደረጋችሁ ነው ከዚህ ኢትዮጵያ ውስጥ ሰክሰስ ስቶሪዎች ብዙ አይሰሙም like ከትንሽ ጀምሮ በጥረት በስራ ያደጉ ሰዎች ብዙ አይወራለትም እና ለወጣት ለሚቀጥለው ትውልድ በጣም ሞቲቬሽን ይሆናል እና እናንተ ይሄንን በማዘጋጀታችሁ የራሳችሁን አሻራ እየጣላችሁ ነውና በርቱ I enjoy listening to it ስለጋበዛችሁኝ በጣም አመሰግናለሁ and good luck keep it up thank you Adam thank you በጣም መሪዎች የዚህ ሳምንት ፕሮግራም ይሄንን ይመስል ነበረ መልካም ሳምንት ይሁንላችሁ